ብሔር ከይፈ ለኻ ሃይማኖት ከይፈ ለኻ ብየካቲና ጥልያን ዝሓንፀቶ ዶባት ተዋሊዱን ተዋሲቡን ዝነብር ሕብረተሰብ ርኢና ኢና ኸዓ እዚ ኩሉ መስዋዕቲ ተኸፊሉ ኣብ 2018 ውሉድን ወላድን ተፈላለዩ ይፀንዑ ወዱ ኣብ ኤርትራ ኣቦ ኣብ ትግራይ ንዓሰርታት ዓመታት ዝኣክል ተፈላለዩ ዝፀርሐ ሕብረተሰብ እዩ። ሕጂ እውን እዚ ኩሉ መስገድል ሓሊፉ እዚ ህዝቢ እዚ ከም ቀደም ከም ዝምለስ ኣይጠራጠር እዩ። ብኣ ሓልፋታ ናይ ትግራይን ናይ ታሽሙ ከምቲ ዝበልካዮ እስያስ ካብ እስያስ ጀሚሩ ስጋ ኣብ ታሕቲ ናይ ስልጣናት ናይ ኤርትራ ብዛዕባ ህዝቢ ትግራይ ሕማቅ ተዛሪቦም ኣይፈልጡን እዩ ላ ኣይፈልጡን እዩ ኣኑ መሰንገሊኦም እዩ። ኣብቲ ናትና ውሽጣዊ ጉዳይና ክንዛረብ ከለና ግን እወ ኤርትራዊ ምስ ኤርትራዊ ዘሎ ዝበፅሓና ዘሎ ጌጋታት ይኹን ምዕባለታት ይኹን ኣብኡ ንዛረበ ኣለውና ከም ኤርትራውያን ማለት እዩ። ብሓሳብ ክንፈላለዩ ንኽእል ኢና። ዓንተ ቦይ ዝበልክዮ ግን ኣወል ኣብኣ ንዲ ክመፀኪ ደለ ኣምባሲ ዚ ስርሑ ይኮነን ትብል ቃል ኣበያ ክምልስ ደለ ነይረ ሓደ ኣምባሲ ይኹን መንግስቲ ይኹን ክበሃል ከሎ ነቲ ውድብ ጥራሕ እዚ ዝውክል ንኩሉ ኤርትራዊ ነቲ ውድብ ጥራሕ ዝውክል እንተኮይኑ ነቲ ልሳን ውድብ ጥራሕ ዝሰርሕ እንተኮይኑ ነቶም ኣባላቱ ጥራሕ እዮም መልእኽትን ኣገልግሎትን ክህቡ ዝኽእሉ። ንብሙሉእ ኤርትራውያን ንኤርትራ ወኪሎም እንተኮይኖም ግን ኣብ ደንቢ ተቃውሞ ይሃሉ ኤርትራዊ ብዘይገድስ ኣፈላላይ ናይ ፖለቲካዊ ኣረኣያ ብሓደ ዓይኒ ሃገር ወኪሉ ስለ ዘሎ ብሓደ ዓይኒ ጥራሕ ይክጥምቶም ዝግብኦም። ኣብ እስራኤል ጥራሕ ዘይኮነ ኣብ ኩለን ኣብ ደገ ዘለዎ ኣምባሳደራት ናይ ኤርትራ ግን ብፀቢብነት በቲ ናይ ውድባዊ ኣተሓሳስባ ሒዞም እዮም ዝጓዓዙ። ቅየራ ኣለወሱ ቅየራ ሃንድል ክገብሮ ይኽእል እዩ ዝበልክዎ ናይ ኤርትራ እወ ኣምባሳድ እንተዘየለ ናይ ኣካይዲ ስራሕ ኣይሰኣንን እዩ ኣካይዲ ስራሕ ኣይሰኣንን እዩ በላ ኣብ ኣሜሪካ ኣምባሲ ኮነን ኣብ ኣሜሪካ ዘሎ ኣካይዲ ስራሕ እዩ ዘሎ። ስለዚ ወኪል ናይ ሃገር ዝኾነ ግን ክሓቕፎ መተኸኣለ ነይሩ። ስለዚ ክቕየር ኣለዎ እቲ 30 ዓመታት ዝኸደ ኣካየዳ ደንበ ተቃውሞ ጥራሕ ዘይኮነቲ ጌጋ ዝነበረ እቲ ንኤርትራ ይውክል እየ ዝብል ዝነበረ ወኪልቲ ኤርትራውያን ወኪልቲ ጌጋ መንገዲ ሒዞም ውድባዊ ጥቕሚ ውድባዊ ረብሓ ውድባዊ ፅብብነት ዘይኮይኑ ብናይ ሃገራውን ኤርትራውን ዓይኒ ኣይኮነን ጥሙት ነሩ ስቕይር ኣለዎ ዝብል ምንተ ዘለኒ ሞ ስርሑ ድዩ ኣምባሳደር እንታይ ስርሑ ኣምባሳደር ኣምባሳደር ዳ ዝምድናታት ሽግ ዝምድናታት ምስ ካልእ ሃገር ንክገብር ኣብ መንጎ እቲ ዝነብራ ሃገርን ኣብ መንጎ ሃገሩን ኣብኡ ዘሎ ኤርትራዊ ንክእክብን ሕቶታት ይቕበልን ኣገልግሎት ንክንሃብን እሱ ጥራሕ ይስርሑ። ስለዚ ኣገልግሎት ሓንቲ ካብአን እንትዝእክቦም ነይሩ ተኣኪቡ ኣብ እስራኤል ዘሎ ንኣብነት ዝብለኩ ዘለኹ ሓንቲ ከም እስራኤል ስለ ዘለዓልና ኣኪቡ ሕቶታት ዲኹም ደሊኹም ክሰምዓኩም እየ ኣብ ዝምልከቶ ኣካል ካብ ፀሓልኩም እየ ዝብል ኣካል እኮይ ተሰዒኑ ኣብ መርሕነት ዝርከቡ ወላሓደ ይብለክ ኣሎ ሰሚዕየ ኣለኹ እዘን ኩሉ ነጥብታት
كاب عقمين لعلي سلو زخونة كاب عقمين لعلي زخونة كاب عقمين لعلي سلو زخونة هتزمو الكوتو أكان كبت حالكم إياه إلو أبتحو أبتحسن سايت ورحي ديارة بعيت ورحي أخي باخ قبر كله حير راي إتزا حتاتكم مو إزيو قبر من السيزي بالكويتة سايت سلازيو خازي من السيزي أبزر جابت حزول سماع إذني سلسة عن ترحي حجوين أقرنا تقراوات يوم ما حوحات كراخور يوم ما أمريكان جانداز حز يوم هندي نبل إريتراويان يوم سوات يوم ولا تقارو حادة خلنت سلسة كلوا يقولوا شي قزوا اللي يمكنين جن متي إريتراويس المتاز يحقف كندي جنرالي بك أزيوم إريتراويان يكونون الكا مس بوليتيكال حساس انا حسن مساقات الزيت تمامعو كندي انت شمت قبرهم ايزوليت تقبرهم سلازي كوك وش لنا احنا حاطين تعلمنا ارتراوي انا كوك وش لنا احنا حاطين تقبا قدام بتا او مزلنا اتي ناي مرحنت يخون زلو خاط ابال جميركا سقاب امباسادرات يخون سقاب حرفتي زبل مونتي دلن مو ما يقنعو دي هذا يا ما راح اذا قوس لنا محك اكتب اذا انا يملس زرباك سمع يدلن اني كم ايرتراوي انت تبلط صنعك تردينا بايرترا اول ود بزي كلاسي ججف منغستي حزب زم حاضر مس على بدي من واس زفطر هاجر زحل منغستي زلنا سخاص عليك يا ود كتب له اي تخيلن سخاص عليك يا مسرع كتب له اي تخيلن منغستي سخاص لايو قن منغستيو سرح له مس علم دبلوماسي فطر الله زيغاتات يدحنا له زيغاتات مرح له انت ايتي زبلكو انا برقصني ازي باسبورتي هبو وي تسرح يبو زي فانوكا سدتنيا تقينو ايتي امنا سدتنيا تات حلفت يوم زحته تبلو زي قدايزي انت منغستي توافيرو منغستي ندحر ابالات نايت هاجر كوينوم باسبورتي بكلو ديكومنت وصيوم كفت هاجر لك منغستي طابقلهم سخان هاجر طابقلهم ولا حجي كمان يطابقلهم يو هايتي منغستي كن نعين عاين اين غرن انت منغستي كسرح كله اسي زوم زياتهم زوم من سيات زياتهم سي كم زكم قبر لهم هنا يلو اي ما خرناني انت كم سرح سر اسرار حمدستي انا بزح اي فلطني ابوك اتوكا اتوالك اي اي كلمه ما يكون انت تي منغستي حيال منغستيو نزي قاتاتو زطابق منغستي زلنا ارتي اسرائيل تبلو زلخا كا امباسي نا هاجر يلن كم وصل زخونه تعني حجي كسرح كاي سرحسي امباسي يلن انت تم بامريكا بتم حوحات زنورو بتاك فرا زنورو از زغبر زلو عندرا ابل علي ايرتراويان نا حدا سب ادهليلكا بامن مفغا نا حدا سب دكان زخيد مفغا بوم يكايا دلو از تطراطرلو دي خاصخه بامريكا ايتبلونا بكمزا ايتبلونا كتبل تطراطرلو تقوين كاس زياسي مليسكا بقا صبغركا كتغنا صلالا كازياسي كترداكا تقوينا امبردو نحنا ببعداويان هدنا لنا تهدن صنيحا هاجر بهاجرا تمنغستي كهدن صنيحا منغستي اسران شعات عامت تاقيدو حجي يومس عالم دبلوماسي زي فتر زلوت رئيه لقا انا النسخان رئيه بحبارا لنا بزوح مالسي مستير ايكونا نزي تمنغستي تأسيرو نيرو تهجر كمان بعبايا تريا نيركا بقايدنا يتم كود تم أسيرو ما زنبرو تأسيرا نيرا ايكيناتن اي سلام كوينو كندي عامتا حزب ايرترا سالاتي حادنوتو سالاتي صنعتو تمياي بلن سمياي بلن هاجرو كم تدحن غيرو تمنغستي خا كم زفوس كم زي موت كم زي حاوك اغيرو اصاني حوي انت حججن قصنو تبلخ انا بريزيدنت ايرترا زقسن سلاز ترخبه يو حزب منغستين تسريح له يو ايتي نحنا نبصحو بصحنا يلنا جينا زي تصاب اوزي ولا تقصلسي بوتا يبلون ايرتراوي زي كله من اسي وصيو هاجرين حزب يلو اما اب افغان هاجرون حزب كوينلو منغستي بديلني لو يا مارران او افت هاجر صقمالو الله مهنياتو سعسران شو عطا عمدسي هاجرت أسيران يرا نوع بتحتي نايتم زا أسروان يرا اي كويناتن اي سلام كوينو هزبوك تأمك شقر هاجر كي تسرح لمعتنا كي نسرح أسيرومنا نيروم كم أسل لزنبرا حجيقن أبا قداي لمعتنا لنا
ኤርትራዊ ከኣነ ተቃውሞ ከምዘይብላ እዚ ሃገር እዚኣ ከዓ መይቲ ከምቲ ኣረጋጊፅና ኢና። ካብ ሰማንያታት ክሳብ ሕጂ ተቃወምቲ ናይ ሎም ዕንክልል ዘብሉና ዝነበሩ ብውዲት ጥራሕ እዩ እምበር ኤርትራዊ ተቃወሚ ኣለና። ኣብዚኣ ካብ ብርሃንካ ተቃወሚ ዝበሃልሕራ ኣብዚኣ ካብ ብርሃንክ ኣነ ኤርትራዊ እቲ ዝቃወም ኣነ ሓሳቡ ዋላቲ ርእቶ የክብረሉ ኣነ ከም ሰብ ግን ተቃውሞ እዚ ዝንጌርና ኢሎም እታ ሃገር ደው ተብላ መጀመርያ እታ ሃገር ናይ ፕረዚደንት ኣይኮነትና ኣወል ስዒድ ኣይኮነትና ሓደ ኣይኮነትን እታ ሃገር ንወለዶታት ክትከውን እንተኮይና እቶም ተቃወምቲ ዋላ ካብቲ እጓዳ ክድሕን ኣለዋ ህዝቢ ክድሕን ኣለዎ። እዚ ሃገር ስትብደለላ እዚ ቦምቢ ንምንታይ ኣብ ኣስመራ ተደርብዩ ንኤርትራ ሲ ንምንታይ ጥፍኣት ህዝቢ ንደሊሉ እቲ ህዝቢ እቲ ተቃውማይ ደው ክብል ኣለዎ ምስተ ሃገር ክኸውን ኣለዎ። ብድሕሪኡ ክሓትት ርኢትኡ ይመሰሉ እዩ። ሃገር ግን ምስተጋሩ ኮይንካ ተሓንጊርካ ክትመፅእ ምስተጋሩ ተፀጊዕካ ምስቶም ህወሓት ተፀጊዕካ ንኣስመራ ክትኣቱ ትሕልን እንተኮይንካ ንወለዶታት ተሓስባይ ኣለካ ንዚ ሃገር እዚኣ ካብ ኢትካ ወፅያ ስኻበይ ንካ ኮይንካ ከም ኤርትራዊ ኣብታ ኤርትራውነትካ ረጊፅካ ኣነስ እቲ መንግስቲ ይነቕፎ እየ እዚ መንግስቲ ዝገብሮ ዘሎ ኣካይዳ ኣነ ደስ ኣይብለኒን ኢልካ ኣብ ውሽጢ ካብ ዝባንካ ተሓንጊጥካዮ ንታ ሃገር ንወለዶታት ክትህሉ ኣብቲ ሴፍ ኮፍ ኢልካ እንዳሓረደካ እቲ ሴፍ ኮፍ ኢልካ እታ ሃገር ክተድሕና ካብ ባዕዳውያን ክተድሕና ካብ ባዕዳውያን ነታ ሃገር ክትህሉ ከም ዘለዋ ክትሰርሕ ክትክእል ኤርትራዊ ዘብላካ ከዓ እዚ ኤርትራዊ ናብ ሓደ ክልተ ኣይኮነትን ህዝቢ ኤርትራ ጠሚዩን ፀጊቡ በዚሕዎ ስራሕ ኣይኮነን ስራሕ የብሉን ምሽግሩ ምፀገሙ እዚ ሃገር እዚኣ ተኸላኪሉላ ምስ ደቁ ብሓድነት ናይ ዘን ብሄራት እዚአን ብዝተፈላለየ ይመፁና ኣለው ንሕና ብዝተፈላለየ መፅኦምና እዮም። ወዲክዶምና ብኣውራጃ መፅኦምና ብዝተፈላለየ መፅኦምና እዮም። እዚ ህዝቢ እዚ ግን ሓያል ህዝቢ ስለዝኮነ እዚ ኣወልቲ ቆራረፀ ክላ መስመር ክሕማ ኣሎ መስለኒ ካባይ ድ ዋላ ካብ ክልቴና እዩ ቅድሚና ይሓልፉና ቅድሚና ማሮት ዜጋታት ብማዕረ ንነብር ኣብቲ ሃገር እዚኣ እየ ዝብል ምድላእ ይልኩም ዞላ ማፍ ምሽክላ እንታይ መሲልከ ኣወል ሓፍተ ቀዳምነት ንደንበ ተቃውሞ ኩሉ ኣኩሊልኪ ናብ ትግራይ ምውሳድኪ ከይተገረምኩ ሓሊፈ ይፈልጥኒ እንድዒ ካብ ፋሚሊ ናት ክለው ክደኮኑ ተቃወምቲ የብልክል ክግምጉም ይከኣልኩን ማለት እዩ ደቀባት እምበሪ ናበይ ገ ሓምድልላ ተቃውማ የብለይ ብጃካ ኣብ ግንባር ዝተርፍ ኣብ ግንባር ዝኣቶ ብትምክሕ ትብለክ ኣለኹ ኣነ ካብ ዓልየተይ ሙሉእ ኣነስ ኣለውኒ ተቃወምቲ ኣለውኒ ሓምድልላ ክምልስ ሓንሳብ ኤርትራዊት ካብ ኮንኩ ኣብ ክልተ ጨንፈር ክትረክብ እየ ክቲ ኤርትራዊ ሕጂ እቲ ነቲ ኤርትራዊ ብዝያዳ ዝሕርኖ ዘሎ ከዓኒ እዚ ከምዝዘራርባኹም ደቂ ሃገር ኣይኮኑ እዚኦም ኤርትራውያን ኣይኮኑ እንዳበልካ እሞ ኤርትራውያን መንነት ዝሃከሙ ናብ ባዕልኩም ብኢድኩም እታ ግዜያዊ መንነት ስድራና ብኡ ሸሓት ዝተኸፈለላ እሞ እንደገና ከዓኒ ክዕረ ኣለዎ ዝብል ተቃዋሚ ብፍላይ በዚ ናይ በርጌድ ንሓመዱ ወይቶም ትግራይ ትስዕር ዝበሉ ክትግምግም እዮም ትኮንኪ ኣብቲ ደንበ ተቃውሞ ጥልቀት የብልክን ማለት እዩ። ሕጂ ኣነ ተቃዋሚት እየ ዝቀደርኪኒ ተቃዋሚ ወዲሳሆ እዩ ሳብራ ኣላ ኣለዎ ወዘተ ወዘተ ክንደይ ተቃወምቲ ኤርትራውያንና ደቂ ባት ከማ ሕጂ ኣይቲ ነቲ ደንበ ተቃውሞ ብዝያዳ ሓሪኑ እዚኦም ሲ ተጋሩም እዮም ዝብሉና ዝብሉ ስለምንታይ ከምኡ ትብሉ ኣለኹም ተበልናዮም እዚ ከምዚ ዘራርባ ክደስግሮም ዘሎ ተጋሪኦም ካብ በሉ ናዎ ተጋሩ ኢና ንብል ኣለና። ሕጂ ደቂ ባት እዮም በዓል ጆምበላክሲ ሕጂ ንኣብነት እዚ ናይ በርጌድ ንሓመዱ ነበረ እዚ ትግራዋይ ክትብላይ ዶ ክትማል ደሞ ዝኸፈለሉ ተቃውሞ ኣይኮይኑ ግን ብዝያዳ ሞርታት በፂሑ ክትብሎ ትኽእል ኢኻ ስለምንታይ ከዚ በፂሑ እዚ ናትኩም ሕረኒ ማለት እስኻትኩም ደቂ ባት ኮይንኩም ነቲ ተቃወማይ ከዓ ንኪት ትግራዋይ ኢኻ ስኸኢልካ ንድሕር ተባርሮ ኣለካ ኮይንካ እንታይ ከምፂኦም ኣነ ደመይ ዝኸፈልኩላ ኢሉ ኣብ ከምኡ ኩነታት ዘብፅሖም ዘሎ እዚ ከምዚ ዘራርባ ተቃወምቲ ኤርትራውያን ሚእቲ ካብ ሚእቲ ሕዋስ ክህልዎም ይኽእሉ ይህሉ ክእሉ መንጎኣትዮም ዝኣትዎ መጀመርታ ግዜ ድዮም ተጋሩ ቃልሲ ናይ ኤርትራ ዝፅንበሩ ንናፅነት ኤርትራ ተቃለሱ ሰባት ኣለው ቅድሚ ሕጂኖ ከምዚ ዝሓውና ክገልፆ ፀንሐ ከማ ከምኡ እውን ንተጋድ ሓርነት ኤርትራ ንምጥፋእ ተጋሪኦም ተሳቲፎም። ስለዚ ተጋሩ ምስታፍ ናባና ናብ ደንበ ተቃውሞ ምስ መፅ ሓራም ዝኸውን ናብቲ ስርዓት ይግደፍ ዝኸይድ ስርዓት ኣይትበሊ ክትብልና ድሓን መንግስቲ ኤርትራ ክንብረ ክነቕስነኪ
ሓላል ዝኸውን ስለምንታይ እዩ ንገዛ ርእሱ ዝሕጂ እዚ ናይ ንገዛ ርእሱ ቀደርኪ ንግዲ ክነስከ ንገዛ ርእሱ እዚ ናይ ሕጂ ዝተካየደ ብ2018 ኩናት ስኒ ምስ መን ተፃሚዶም እዮም ኩናት እዚ ገይሮም ሕጂ ኩሉ ግዜ መፃምድቲ ክትደልል ኣለካ መፃምድቲ ክትገብር ኣለካ ኤርትራ ከዓኒ ታሪክና እዩ ተፃመዶ ካብ ተጋድሎ ሓርነት ኤርትራ ጀሚርና ስጋብዚ ሕጂ ህዝባዊ ግንባር ናፅነት ዘምፅእ መጀመርታ ዘበገሰቶ ነዚ ቃልሲ እዚ ወይ ከዓ ንህወሓት ተበጊሳቶም ኣብ ጎኖም ጠጠው ኢላ ነበረት ተጋድሎ ሓርነት ኤርትራ ተሰማምዑ ናብ ህዝባዊ ግንባር ገፆም ኣቢሎም ተገምጢሎም ከዓ ንጃፓ ሃሪሞማ ሕጂ እዚኦም ፅምዶ ስለዝገበሩ ናብ ተጋሩ ገፅካ ንሕር ክሰዶም ኮይንካ ንስኻትኩም ከዓ ፋኖ ኢኹም ክብልኩም ከለዉ ኖ ኤርትራውያን ኒኢልና ንከላኸለልኩም ከምኡ ክበሃል ከሎ ሲ ሓላል ነዚ ሓራም ነዚ ክኸውን ኣይክእልኒ ኩሉካ እንድሕር ምትእትታው ጠጠው ክትብል ኮይንካ ዝኾነ ኹን ግዳማዊ ምትእትታው ኣየድልየና ንክትብል ከለካ ስኻ ግዳማዊ ምትእትታው ጠጠው ብሎ ኣኑ ንገዛ ርእሱ ንስኻትኩም ሲ ኣብ ውሽጢ ኤርትራ ኮይንካ እኛ ተደምረና ዝበልኩም ንኣኹም ኣብዚ ኮይንኩም ከዓ ሰላማዊ ሰልፊ ምስ ኣምሓሩ ዝመፀኹም ኢኹም እዚኦም ፈተውቲ ኤርትራ ይኮነ እንትማለ ትማለ ህዝቢ ኤርትራ ዕሸል ዝመስል ቆልዑ ኮፍ ኢሉ ዘሳጎጎም እዩ ሕጂ ብኩሉ እቲ መንገዲ እንተኣሽሙ ሲ ሓራም ነቲ ደንበ ተቃውሞ ጥራይ ክፅምበር ከሎ ክትገብርቲ ኮይንካ ስኸትኩም ከዓኒ ኖ ንሕና ከምድላይና ገበርትን ሓደግትን ናክትብሉ ከለኹም ዋ ስለምንታይ እዚኣቶም ገበርትን ሓደግትን ካባና ንላዕሊ ዝኾኑ ዘለዉ ንሕና ስከፊልና ንዲና ዋጋ ዝብሉ ኣለዉ ሕጂ ተተጋሪኦም ደንበ ተቃውሞ ከሎም ኤርትራውያን ኣይኮኑ ትብል እሳስተትእርምዋ ከመንፅቡቅ ነይሩ ለኣኑ ደቂ ኣባት እምበር ኤርትራውያን ናበይ ክሰዱና ደሊኹም ኣብዚ ኮድና ከድና ኩካ ክቕበሉን ኣይክእሉን እዮም ስለዚ መሚይዎ እቲ ከምኡ ኢሉ ዝኸይድ ዘሎ በዓል ክስቶ በዓል ክስቶ ኢልኩም ተትንፅሮም ፅቡቅ ነይሩ እቶም ተጋሪኦም ትብሉና ዘለኹም በዓል ንሕና ግን ሸውዓተ ወለዶና ተፀቆፂርኩም ሞሲ ካብታ ውሽጢ ዕንክሊል ክንብል ኢና እምበር ደገ ገፅና ከማና ይነጥርኒ ኢና ነበር ኣይንወፅእና ከብኣ ስለዚ እቲ ኣገባብ ኣዘራርባ ቅሩብ ተኣሽሙተ ትኸውን እየ ዝብል ምናልባት ኣብዚኣ ሓድነት ኣብኣብታ ዝበልክያ ኣናሲ ኣይተረዳእክኒ እምበር ኢለኩ ኳየ እቲ ሃገር እቲ መንግስቲ ኣይትንቀፍ እቲ መንግስቲ ፅቡቀሎም እቲ ካም እቲ እብለኩም የለኹ ኣነኮ ክትርድኡኒ ኣነኣ መንግስቲ ተዛረቢ ሕለይልና ከም ዝበለልና ዝበለኒ የለን ከም ኤርትራዊት ከማኹም እየ ኤርትራዊት እየ ስለ እቲ ሃገር ስለ እቲ ወለዶታት ግን እቲ ዘሎ እቲ ሽግር ስኹም ዝረኣየኩም ዘሎ ኣወንዚፍና ኣብ ዝባና ጌርና እቲ ሃገር ክትህሉ ከም ዘለዋ ንወለዶታት ንዚ ተፃብኦ ዝገጥማ ዘሎ እሱ ቅድም መጀመርያ እቲ ተፃብኦ ደው ክነብል ነይሩና ሃገር 27 ዓመት ተኣጊደ ነራ ተቢላ ኣይ ሰላምን ኣይ ኩናትን ደቡኡ ሕሉ ነይሩ እቲ መንደላይ እቲ ዋርሳይ እቲ ይከኣሎ ኩሉ እቲ ህዝቢ ከዓኒ ምሽግሩ እንዳተኣገድና እቲ እገዳእና የ ዝፈልጦ ፀገም ወርድ ነይሩ መድሃኒት ንስእል ነርና ዝብላዕ ንስእል ነርና እዚ ከሎ ሲ ስለምንታይ እዚ ምቅዋም ስሰዓቱ ዘየፅናሕናዮ መጀመርያ እታ ሃገር ደይትፀናሓልና ዘይፀናሓልና እቲ ምቅዋም ኣፅኒሕና እቲ ዝረኣየና ዘሎ ሽግር እቲ ዛዕበይ ዕማም እታ ሃገር ደው ደየበልናያ እየ ባህሊት ኣነ ኣብዛናተ የ ዝብለኩም ዘለኹ እሳእያ ናይ ተጋሩ እዩ ኣብዝያዳ ነቢራትኒ ግን ዝተቃወሞ ዝኮ ሕጅብ ዝኩናት ናይ ወያነ ይኮነ ተበጊሱ ኣወል ሓፍተ ካብ 81 ተቃወሙ ኣለዉ ቅድሚ ናፅነት እንታይ ኮይኖም እዚኦም ከዓ ተቃዊሞም ብፍላይ ናይ ተጋድሎ ሓርነት ኤርትራ እዚ ከዓ ፍልፍላይ ሓንቲ ሓዊ ደገ ክትወፅእ ከሎ ከተቃፂል እያ ብደፉ ኣሕዋትኩም ኣብ ጣውላ ኮፍ ኢልኩም ተረዳድኡ ዝብል ነበረ ሕብረተሰብ ኤርትራ ብዙሕ ነይሩ እዩ ኣበይ ከይበፅሑዮም ተቃውሞ የብለይን ሓሸውዮ ናይ ወድባት ኣየድልን ኢሉ ግን ተነፂጉ እንታይ ወሊዱ ናይ 81 እንታይ ወልድ ኣሎ ስጋብ ሕጂ ረኣዮ ካብ መጀመርታ እቲ ጌጋ ካይዳ ዝኸይድ ነበረ ካብ 81 እዩ ተበጊሱ ትማለትማለ ከም ኤርትራውያን ኮይኖም ተሰጊጎም በሉ ሕራይ ዘተግበሩ ሃገራዊ ዕርቂ ይገበር ክብል ከሎ ገለገለ ሓሸውያን ናይ ወድባት ኣይቀበልኒ እዩ ዝበለ ስርዓት እዩ ዘለኩም ኖ ዋላ መንግስቲ ድሓን ክብለልክ ድሓንኣሽም ክኾነ ስለዚ ሓድሽ ተቃውሞ ተበገሰ 2018 እቲ ነድሪ ናይ 81 ስጋብ መወዳእታ ስለምንታይ ኣነሲ ንሃገረይ ናፅነተይ ኢለ እንዲ ወፅእየ ስለምንታይ ኣብ ጣውላ ኮይኖም ስሕዋተይ ዘይዛተየ ዝብል ስጋብ መወዳእታ ዋላ ድሚፁ ከሎ ፎ እዩ ኮፍ ኢሉ ዝፀንሐ እንታይ ከዓ ክፈሪ ፀኒሑ ከፋርን ክወልድን ፀኒሑ ንጎንጎ ክወልድ እንዳተወለደ ሕጅስ ክሲ ካብ ኣቦ ሓጎ ክጀሚርክ ክንደይ ወለዶ በፂሕኩም ኣለኩ ከምኡ እዩ ዝኸይድ ዘሎ ካብ መጀመርታ ታ ድከደት ጌጋ እዚ ዋጋ ንከፍለሉ ዘለና ሕጂ ኣውል ስዒድ ሓፍተ ካልእ ሓንቲ ይብለክኒ እዚ ዝኸይድ ዘሎ ናይ ሕጂ ሓድሽ ተቃውሞ ዘይኮነስ እዚ ሕጂ ነዲሩ ዝወፅእ ዘሎ መንእሰይ እዚ ከማን ፀገሙ እንታይ እዩ ክትፈልጡሉ ይከኣልኩም ትግራዋ ይኸልካ ነፂልኩሞ ፍፊንኩሞ
እንታይ ጸገምካ ስለምንታይ እምነት ድርብለ ከነዓስኩ ከፈል ምስ ሕወሓት ዛተ ዝበሃል የለን በርገና ሓመዶ ከምዚ ገይሮም ሓደ ልቢ ከምዚ ገይሮም ኣብዚ ጥራይ መሽረፈ ጥራይ ሽረፍ ዘሎ እንታይ ከነኸፍል ኣለና ሕጂ ደም ብሉፃት ኤርትራውያን ፅባሕ ንጎ ንሃገር ካንፁን ክዕርዩን ዝግቡኡ ኢና ንኸፍል ዘለና ብክልተ ጎኒ ኣነ ነቲኦም ኣይካልኸል ነዚኦም ኣይካልኸል ስንታይ እዩ እዚ ውፅኢት እዚ ዝንጉስጉሶ ዘለና ወይ ትጉስጉስ እዮ ዘለኹ ደቂ ሃገር ኣይኮኑ ንሱ እየ ኣነ እዚ ዝርዳእኒ ኣብዚኣ ሓድነት ክሓተኪ ሕራይ ወዲ ክልተ ኮንኪ ክሓተኪ ኣብዚኣ ስኺ እዚ ተቃውሞ ትብልዮ ዘለኸ ሕጂ ካብ 80 ሓደ ኣነ እውን ታሪክ ተወኪሰ ዋላ ገማለሲ ኤርትራዊት እንድ ብዙሕ ዋላ ኣፍልጦ ኣይሃልዎኒ እምበር ተቃውሞ ነይሮም ናይ ጀብሃ ነይሮም እዎ ንሕና ንቃወሚ ኢና እዚ መንግስቲ ኢሎም ነይሮም ሕጂ ግን ኣብዚ ሰዓት እዚ ኣብዚ ክንደይ ዓመታት ተቃውሞ ኣለው እዚኦም እዮም የድምዑ እዮም ከምዚኦም ርእቶ ኣለዎም ኢልክ ብጀካ እዚ ሓደ ክልተ ብስምዒት ብፅልኢ ዝዛረብ እስኺ የድምዑ እዮም ኣለው ከምዝን ከምዚ ኢልክ ክትነግርኒ ትኽእል ዶ ኣና ተቃወምቲ ብጀካ ፍንጫል ፍንጫል ሓደ ክልተ ብፅልኢ ብቅርሕንቲ ዝስራሕ ፖለቲካ ስለዝየለ ከምዚ ኣድማዕቲ እዮም እዝን ይገብሩ እዮም እዝን ኣብቲ ሃገር ይቃወሙ እዮም እተኢልክኒ ኣና እውን ከጥምቶ ክእል እየ ምናልባት ሰብ እየ ግን ተቃወሞ ኣይረአኹን ኣነ ተቃውሞ ብጀካ ቅርሕንትን ብጀካ ምፍልላይ ብጀካ ንፅልኢ ናይቲ መንግስቲ ንሓደ ፕረዚደንቲ እስያስ ምኑ መዓልቲ ትብል እተኮይንካስ ኣይነይ ተቃውሞ ኣይነይ ህዝቢ ክክተለካ እዩ ህዝቢ ኮርእዩ እዩ ዝመም እዩ ዝኸይድ ሕጂ ዝተቃውሞ ኣለዎ ስኺ ትብሊ ሕፅር ኣበለለይ ኣብ መንጎይና መንጎ ክንቲ ጋግ ፍልልይ ዘሎ ኣብዚ ሕጂ ስኽ ትሓትዮ ዘሎ ክንዲ ዝበርህ ዘሎ ንኣብነት ሓንቲ ሕቶ ሓቲተክ ብኮንፊደንስ ክትምልስ ለይከኣል እቲ ደንበ ተቃውሞ ብልጩ ግን ሙሉእ ኮንፊደንስ ኣለዉ ክምልስ ክኮንኩን ሕቶ ማለት እዩ ንኣብነት ዓንተ ወይ ናይ ኢሳያስ ኣፈወርቂ ሓቲተካ ኣነኩ ክምልስ ኣይከኣ ንግን ክምልስ ሰልኪ እየ ስለምንታይ ሙሉእ ናፅነት ስለ ዘለኒ ደንበ ተቃውሞ ኣለወ እንድሕር ስኺ በቲ ጠማምተናተይ ጥራይ ክጥምቶ ኣለዎ ደንበ ተቃውሞ ከምዚ እንተኣሽሙ ከውፃሉ እየ ትብሊ ኮይን ክትጋገ የለ ክፍልል ኣብ ገዛካ ከማን ክርከብ ይኽእል እዩ እንድሕር ድኹም መንግስቲ ለካከዓ ድኹም ተቃወሙ እየ ከትገብር እዚ ስለምንታይ ከዓ ከምኡ ኢልኪ ከኢልክ ከዓ ንሕሓነ ባዕለይ ክሓታ ነብሰይ ስለምንታይ ከምኡ ኢልኪ ባይታት እትወሃቦ ከምዚ ሕጂ ንኣብነት ተጋሮ ኣብ ውሽጢ ሃገሮም ሙሉእ መሰል ኣለዎም ክቃወሙን ዝኾነ ኹን ድምፂ ከውፁ ኣብ ኤርትራ ግን እዚ ባይታ ዝረክብ ድየ ክቃወም ወይ ከዓ ባይታ ክረክብ ድየ ድላየ ክዛርብ ባይታ ክረክብ ድየ ድላየ ክፅሕፍ ባይታ ክረክብ ድየ ድላየ ክንቀሳቀስ እዚ ነገራት እዚ ኮየለን እዚ ከዓ ንእሽተይ ነገር እዩ ምትእስቶም ናይ ደገ ጥራይ ኣይኮነን ዘድልየካ ባዕልካ ትፈሉማለት ሓድነትና ቅድምታ ካልዶ ክተብርህላ ኣነስ ከምኡ ይመስለኒ ተቃውሞ ማለት እንታይ ማለት እዩ ግድ እንዲ ብብረት ጥራይ ክኸውን ዘለኹ ዋላስ ኣብ ኤርትራ ክየለው ንበለ መን እዩ ተቃውሞ ማለሲ ብዝያደ ሕጂ ብዚ ዝኸይድ ዘሎ ገለገለ ክልተ ክትገምዖ ትኽእል ኢካ ተቃውሞ ብግድር ይምዓርከ ኣብ ደገ ዘሎ ምናልባት እዚ ዝኸይድ ዘሎ ንሕድሕድካ ምጥፋእ እዚ ተቃውሞ ኮይኑ ይስማዓልና ኣይ ተቃውሞ ግን ኩሉ ግዜ ሕማቕ ኣላታ ሃገር ኣይፀበቐትን ዋላ ሰምኮ ቃወሙ እዮም ካብ ዘገርመካ ንሕና ወይ ንኣምነሉ ኢና ኮይኑ ዝብልካ ንኣምነሉ ኢና ንሕና ንገዛእ ርእሱ ሕማቕ እዩ ዘሎ እታ ሃገር እዚ ሓደ ካብቲ ተቃውሞ እዩ ሕጂ ስኻ እንድሕር ዘይተኣምነሉ ኮይንካ እዚ ዝኸይድ ዘሎ ብኤርትራ እዚ ሕማቕ ኸይዳሎ እንድሕር ትብል ኮይንካ እዚ ንገዛእ ርእሱ ሓደ ካብቲ ኣካል ናይ ተቃወሞ እዩ እንድሕር ስኻ ነቲ ሃገር ኖ እዚ ሃገር እዚኣስ ንዓይ ተርባሐኒን እያ ኢኮኖሚኣ ድዩ ዋላ ሃገራዊ ኣገልግሎት ከቢድኒ ዋላ ኣብዚ ሃገር እዚኣሲ መሰለ ይሕለወሎን ኢሉ እንድሕር ዝወፅ ኮይኑ እዚ ሓደ ካብቲ ኣካል ናይ ተቃወሞ እዩ ሕጂ ኩሉ ናፍል ሃዋሳዋይ ናብዚኣ ዘለ ፍልል የብልናን ማለት እዩ ስለምንታይ ብዓደ ኣኒ ይጥምተና ኢሳያስ ከማ ካብቶም ደገፍቲ ንላዕሊ ከማ ካብ ዘገርመካ ንዓናይ ፅቡቅ ዝጥምተና ዘሎ ወዲ ባሻይ ተወከሲ ንኣብነት ብረት ኣልዒሉ ተኣሽሙ ዝኸይ ዘሎ ከመይ ገይሮም ተቐቢሎም ንበዓል ጀርጆት ማለት ትማል ንእሳያስ ዝመልጥዎ ነበሩ መፂኻለ ይደልኩም ተቐቢልኩም ማለት እዩ ስለዚ እቲ ተቃውሞ ሕማቅ ስለዝደለየ ነግረኪ ሓድነት እሱ ርዳእኒ ተወድእኒ ፅቡቅ ነይሩ ኣወል ሓፍታይ እንታንቲ ሓሳበይ ሽቶይ ካሃርሞኒ ፅቡቅ ጌርካ ትምልስለይ ትኮይንኩ ምሉእ መሰል ክበክ እየ ስለዚ እንድሕር ኮላሊፍክኒ ግን ዋላ ተንኣኪበየን ዘለኩ ሓሳበይ ንእስዛድርእሰይ ፋሕከ የብላ ማለት እዩ ፋሕከ የብላተን ሕቶታት ተኣሽሙ ትገብርለይ ዘለኹ ማለት ስለዚ ኣነ ሓቲተክ እንደ ሓቲተኪ መለስክለይን ግን ኣነ ግን ምልሰል ክለኩ ስለምንታይ ሓፍተይ ስለዝኮንኪ ኣካለይ ስለዝኮንኪ ፍንጫሕ መሰንገለይ ስለዝኮንኪ እቲ ዝኸዶ ዘለኹ መንገዲ ቁኑዕ ድዩ ዋላ ጌጋ ሕጂ እቲ ኣብ መንጎይና መንጎ ክን ዘሎ ፍልልይ ምናልባት
ገፊሕ ክኸውን ውና ይክእል እዩ ንእስ ዝበለ እዩ ንሕና ቀዳምነት ሃገር ንቐድም ንብል እስ ከዓ ስለምንታይ ኢሳያስ ኣፈወርቂ ክብሉ ዝውዕሉ ኢሳያስ ካያዳ እዩ ሃገርን ህዝብን ግን ነባራ እዩ ملكي نحادة نحرت نحرت نحادة ملك كات قيد الله خا حادة أملاخ ترى أخا تملخ إسياس كادا إسياس كم زق برالو تلك سبع نمن تاين عقدكم فليز ولا سمعكم إسياس كم راحين نقولنا إرتراوين كابكنا كلنا أنا ما حدر دلنا بإسياس لذي إتم حدر ونعي اللون زم حدر زك غيري سلذي بلا دم بتقام من تقرأ إذا سافر زول سلام تاي أي دون خبئكم تروحوا زخلوا أيرتكت نزخلوا خط السفر وزخمان عايز أجرمان نديو بزيادة جنا انا تنعيزت اشو مزغبرن زلو فليليا مانغوينا مانغوخن زلو سخم حزب ايرترايلكم سبيعكم ما يفلتني بزياده توم دغفتي حج حاده ني اسياس ملطق لطق مخلو موصي مان شوم مطان تخلبي تاغامت تغراويتي تغلو ما نخبلون يوم زياده توصي زياده توصي جنا اسخاتكم اسياس افورقناتكم طرايغيركم توزدو زلوكم نحنا خاني كم ايرتراويانسي ناتكم هايكونن اسخاتكم تغاريوكم تبلونا نحبكم هونكم زين غزارسو تفليلي غاغ ابغاغ زلو مونغونا نمغو حزب ايرترا كنجي دولي لو لوط دللو حزب ايرترا معلتا وشرخ بلع ايدولين يا خصح نغوسغا خبلع دلي ادي تدرمي معدمي ام الوقت نبر ايدليني اببانا ولادان ولاد ولادان كم زخونه خون ابدغ سفير زلو حزب ايرترا دقو يولدن يزمدن زلو كوميتات كري ادلي يا خصبو دلي صبو ايتمنى الى ان دي خن دحرت بلونو خوينكم وي صبو ايتمنى الى ان حزب خن دحرت بلونو خوينكم كن اتي تاشمو تفللينا مونغونا نا مونغوكم زلو زي زبل على موني قصلو عند حرار لكم كنكم يا اخلن زاريد كن زاريد كن زاريد كن كو اوصاي رايت مرسي مر رايت اوكي تردي كن انت يالو ابزي حزبنا انت مسلك جورج قال لك انا صيف انا حجي سياسه سياسه كبوكو حدنا على ترقص باي حنسه حنسه حي ترقص باي ولو انت يالو هذا زلقه حنسه حي انا ناي سيرفيس هذا من سي اول حفته دحنا مونغينا مونغون كوينا سم امس كله كان زمان اب تاريخ حزب ارترا زولجي رغفاي زلو اب تاريخنا ابرم حنا غلني زاب بعال جورج وبعال زرسنا غلسي انت ام نيرم حجي نفلنا نحوانا هوك ኢትዮጵያ ወርደም ነው ምጆ ሀጅሩ ዚያንከ ኦባሎ ኸሎ ምስሁም ታይቲ ናትኩ ዓላማ ተለፈን መጽያተካ ወድሃው በይ ሐሳብ ደቱ ሰከንድ ፍዛረብ ሐድነት ናለም ሲያ ፍዛረብ ኦኬ ኦኬ ኸራ ኸራ ሐይሳብ ወድ ሐርካሪት ትዛረብ ዲ ሀብ ይግድሪም ሐወይ ተወድ መከረ እንታይ ክብል ሓይ ለመስተክ ብእገራሲ መድሃኒት ተኸልክልና ዶ ክትብል ፀኒሓ ሓቂ ኣወሰዒድ እወ ግን ሕጂ ከመድሃኒት ዶ ይኣትዋሉ እዩ እቲ እገራ ካብ ዝለዓልሲ ሓምሻ ዓመት ተቐሪባ ኣሎ ሓቂ ዋላ ሕጂ እውን ስድሕሪ እገራ ከማስ እንታይ መለው ጥርኢና ንኢናት መድሃኒት ይኣትውን ኢደሎ ሕሙማትና ኣብ ፈቐዶ ቱርክን ኣብ ፈቐዶ ኣዲስ ኣበባን ጎፋን ድምክከፍቱ ነታ ሕክምና ነታ ፓራዶል ከማ እንደይ ትርክበላ ዓዱ ኳ ብጣዕሚ ገሪ ማህን ነዚ ኣክብለኩም ኢና ይቀፅሉ ካልኣትኩም ግሪምቢጋለዋድያ ተጋጊሒ ኣነ ኣዶ ቆልዑ የ ኣባይታየ ዝነብራኒ ኣዶ ቆልዑ የ መድሃኒታይ ስኣና ንዳሓና ኣለና ኣብቲ እዋን እቲ ግን ተፀጊምና ነርና ሕጂ ግን ኣብ ተስፍለና ፅቡቅ ኣለና ንሕና ሕጂ ሲ ዝጎደለ ከምዚ ንዓና ዝነብረሉ ዘለኹ ወይ ስክ ትነብርሉ ዘለኹ እቲ ዓዲ ከምኡ ኣይኮና ንጥምታ ሓዳስ ሃገር እያ ድኻ እያ ብዙሕ ዝጎደለ ኣለዋ እቲ ጉድለት ግን ኣነ ንስኺ ሓድነት ኩላትና ኢድና ወስ ምስ ነብል ምስ ንሰርሕ እኳ እዩ ሕጂ እንደተቃወምና ንሰርሕ ተ ኮይና ክነስምዕ ክነድምዕ ንኽእል ኢና ከይሰራዕካ ኣብ ደገ ኮይንካ ግንሲ መንግስቲ ኣበረ ኣለዎ መንግስቲ ክቅየር ኣለዎ ተቃወምቲ ኢና ትብል እተኮይንካስ እንድሕር ኢድካ ወስ ደይተብል ኮይንካ እንድሕር ኢድካ ደይትሕውስ ኮይንካ እንድሕር ነቲ ህዝቢ ከም ህዝቢካ ነቲ ሃገር ከም ሃገርካ ደይትርእያ እተኮይንካ ብን መለክዕና ተቃወማ ይካ ኤርትራዊካ ክብለካ እዚ ዝቃወም እኳ እታ ሃገር ሃገሩ እያ እቲ መንግስቲ መንግስቱ እዩ እታ መንግስቲ ይነቕፋሎ ይንቀፋ ኦኬ መንግስቲ እውን ነቃፋ ይትደልያ እቲ ካብቲ ጌጋታታ ክትእረም እቲ ሃገር ከዓኒ ሃገርካ እዩ ሃገረዩ ሃገር ኩላትና እዩ እንደ ሰራሕና ክንነቅፍ እንደ ሰራሕና ክንቃወም እዚ እዩ እቲ ቀንዲ ዘድልየና እምበር ኣብ መማዕዶ ኮይንካ ተፈራጃይ ኮይንካ ኣነ ይቃወም ኣለኮ መንግስቲ እዚ ኣይጣዕመና ኣብ ክንደይ ግዜ ዘን ክንነብር ትብል እተ ኮይንካ እቲ ህዝቢ ኤርትራ ኸ ዓይኒ የብሉን ስኒ የብሉን ኣይርእን ኣይሰምዕን ዋላ እቲ ተቃወማይ እቲ መንግስቲ ንሕድሕድካ እንዳተነቐጥካ ኣይኮነን እቲ ህዝቢ ከዓ ኣለዎ እኳ እቲ ዕዝብቲ ኣለዎ ህዝቢ ኣነ ህዝቢ ሕጂ ኣነ ገባኣነ ሲቪል እየ ኣነ ኣባል መንግስቲ ኣይኮንኮን ከም ኤርትራዊት ግን እታ ትመስለኒ ከምቲ ኣብቲ ሃገር ዝነብራ እቲ ሲስተም ናይቲ መንግስቲ
ኣብቲ ህዝቢ ፅቡቅ ከም ዘሎ ግን ኣብቲ ድኽነት ኣብቲ ስራሕ ስለዝየለ ኣብዚ 27 ዓመት ድሕሪት ስለዝተመለስና ከቢድ ፀገም ኣለና። እዚ ፀገም እዚ ከኣኒ ሎሚ ዘይኮነ ክፍታሕ እዩ ብስራሕ ባሃሊት እያ ሕጂ ተቃወምቲ ኣለዎ ትብል ንፀኒዕካ ሓድነት እወ ክህልዎ ኣለዎም ከዓ ተቃወምቲ እተለዉ እታ ሃገር ትምዕብል እንደሰርሑ ኣብቲ ህዝቢ ሓልዮት እንዳርአዩ እዩ ህዝቢ ሓልዮት ብግብሪ እዩ ዝደሊ ሙሽ ብኣፍ እዚኣ ክብለኩም ኢለ ወድሓንኩም በቃ ነዚ ዘፍቀጥኩም ላይ ከኣኒ ክብሪ ሃብኪ ሓብተይ ሰላም ሰላም ይሕዋት ከመይ ውዒልኩም ከመይ ኣለኹም ሓንድ ኣለኹም ሓንሳብ እስከ መን ረዘና ሓወይ ሓንሳብ ይባ ከመይ ውዒልካ መድሓነት ሕረ ኣለካ ዶ ቢግ ድሪም ተደዊሉ ኣሎ ቢግ ድሪም ነኖ ኣሎ ሩባ ንክንዛረቦ ፀናሕና ብዝያዳ ማለት ክልተ ክንደቅ ናይ ሃማደ እንዳፀ ሓደስ ያትበንዛ ናይ ሃማደ ኮይናት ከዓ ሓደ እዩ ንስኻት ክን ንኽንማስእቲ ማት ብሓፈሽኡ እዛ ናይ መንነት ምዕዳል ኣነይ ትብርሃንን እንደ ብዘይትወሓጠለይ ነገር እያ ማለት መን እዩ ሕጂ ሓደሓደ ግዜ በዓል ቀደርትና ዓርከያ ከለ ክማልኦ ሳወ ስለዝኮንካስ በቃ ፅሩይ ኤርትራዊ ገይሩ ዝወስዳ ኣሎ ትግረ ስለዝኮንካ ኣነ ዋላ ሓንቲ ብትግራይ ኣይሕመን የብለካ ኣፍ ልቡ ነፊሑ ሱ ኖርማል ኤርትራዊ ክኸውን ሕጂ ነቲ ካልእ ግን ከምዚ ትግርኛ ስለዝኮነስ ንትግራይ ከዓ ከተሳግሮስ ቀረባ እዩ ተበረ ተልካስ ተበረ ኣብ ትግራይ ኣላ እዛ ዓይነቱ ማለት እዩ ወይ ገረ ማርያም ትልካስ ገረ ማርያም ኣብ ትግራይ ኣሎ ግን ከምኡ ይኮነን ባይዘ ወይ ድሕሪቲ ጣልያን መምፅኡ ዘሎ ኩሉ ብኤርትራ ዝቕመእ ዝነበረ ሕብረተሰብ ካብቲ መግዛእታዊ ዶባት ይከበር ዝተባሃለ ኩሉ መሰል ኣለዎ ፍታ ምድርቲ ያ ክነብር ማለት እዩ ሕጂ ታ ዓድናታ ንኩላና እዛ ሃገርና ንብላ ዘለና መብዙሓት ብሉፃት መንእስያት ዝተሰውኡላን ዝሰንከሉላ ሲ ከመይ ኣላ ሕጂ ፅቡቅ ኣላ ተይልኒ ጥዕና ብልካን እየ ዝብሎ እንታይ ደኣ ክትብል ኣለካ ተልካኒ እዎ ጉድለት ኣለና ሕጂ ከምሻ ሎ ሪዝናብል ትገብሮነት ናትካስ ዋላ ደጋፋ ኣይኩን ድዓ ደግፎ ፀገም ኣብሉን ግን ሪዝናብል ትገብሮ ብከምዝን ብከምዝን ምክንያት ኣይተዓመናን ዋላ ኣወልኩ ይኹም ዝብል ኣይተዓመናንወ ግን ዘይመጣዓሚና ምክንያት ከምዚ ነይሩ ይብል ያሳብ ወርቂ ንባዕልኹም ይብል ኣይሕሱን እዩ ኣያይ ሓሲ ይፈልጥኒ ብጭራሽ ባይዚ ወይነስ ኣያይ ስብኹም እየ ዘድንቁ ኣነኖ ኣይሕሱን እዩ ብጭራሽ እንዳ ከምዚ ትበሃል ራ ሕጂ ግን የላ ንብለና መስ ኣይሕሱን መንዳይ ድሕሱ ተልክኒ እቶም ምሳ ካልና ብጎኒ ካልና ዝብሉ ነቲ ኣነ ኣይሰለጠናን ኣይጣዕመናን ዝበሎ ጥዕምና ንበር ኣለዎ ብልካ መፅኦም ሕጂ ኣነ ብኖርማሊ ዘይምጥዓሙ ምክንያት ሰባብያ ካትወስዶ መስ ክብቲ ውትድርና ወሲድካ ብቲ ሰራዊት ዶ ተእትዎ እቲ ሰራዊት ዝሕልፎ ደሎ ናይ ቁጠባ መስዋእትነት ናይ ክዳን መስዋእትነት ናይ ናብራ መስዋእትነት ኣብ መወዳእካታ ከዓ ናይ ሂወት መስዋእትነት ኣብኡ ዘሎ ተሓድሶ ገለ ክተጥዑሞ ዶ ቁሩብ ካብኡ ፀበል ምስተዓመ እንታይ ኸውን መሲኪ ሽዑ ናብዚ ኣነ ዘለኹ ይመፅእ ሪያሊቲ እንዳኾነ ይመፅእ ማለት ሓቂ ናይ ምዝራብ ሃገር ክትልልዋ ቅድም ተዓንተ ይትብል ነበርኪ ይሰማ ሰራዊት ክልልዎ ቅድም ወይ ይሰማ መንግስቲ ክድገፍ ኣለዎ ዶ ክንቀፍ ኣለዎ ዶ ክልቲ እዩ ክድገፍ ኣለዎ ፅቡቅ ክገብር ከሎ ፅቡቅ ትገብር ኣለካ ትብሉ ሃያ ትብሉ ሕማቅ ክገብር ከሎ ካትነቕፎ በዘይ ኮይኑ እዚ ሕጊ ኣምላኽ ኣይኮነኖ ንሕጊ ኣምላኽ ንኣምላኽ ከማ ንወራረዶ እንኳን ዶንሰብ ሰብሲ ዋላ ነዚ ኣነ ድዛረባ ዘለኹ ቅንዕቲ ኢለ ድዛረባ ዘለኹ ናተይ ኦፖዚሽን እንድሕር መፅኦም ኣነ ክቕበል ኣለን ኣብ ዓለም ንሕና እንጥምተሉ ኩርና ዓጠማምታና ኩላና ዝተፈላለዩ ብናትነይ ዳቤስታ ብናተይ መነፀር ወይ ብናተይ ዓይን ርአ ይበሃል ብናተይ ኣገማግማ ንሰብ ገምግሞ ይትብሉና ብናትካ ስለዘይገምገምካ ምንነት ኣይትዕድሉን ከምታ ዝበለት ካብ 1981 ካብ ኮረኮ እንዳ ተጀምር ጓል ጀብሃ ማዕረ ፍርያት ናይ ጀብሃ ካብኣ ጀሚራ ስጋ ዕጅስ ኣላ እታ ተቃውሞ እዚ ካብኣ ጀሚራ ስጋዕ ጀርመን በፂሓ ንኣውስትራልያ ንካናዳ ተሰኪሞማ ከይዶም
ታዝበለት ከቃ ጣውላ ኮፍ ኢሎም ተፈቲዑ ነርቶ ዝኸውን ሪኮንሲሌሽን ፎርጊቭነስ መርሲ ዝበሃሉ እዞም ዕርቂ ምሕረት ይቕሬታ ዝበሃሉ ቃላት ተጠቂሞም ፈቲሖሞ ነሮም ተዝኾኑ ከም ኣሕዋት ኣብ ጣውላ ሕጂ ዝበፂሕዎ ዘሎ ደረጃ በላቕ በላቕ መበለዶ ነርቶ ኢልክና ይንበል ኣራይካታ ዝኸተለት ልክካ ትኽክል ያ ተሰማዕ ኩላ ምስ ሓድነትና እዚ ምስዳድ ናይ ኣሕዋትና ብኢድና ዘይኮነ ብኩርማጅ ብገለስ ብኣፍና ነሳድዶም በዚሖም ኣብ ማስ ሚድያ ክንወፅእ ከለና ኣፍና እሩም እንተንገብሮ ውርዙ ቃላት እንተንጥቀም እወ ኤርትራዊ ኢኻ ግን ግዜ ይኮነን እንዳበልካ እንዳተሰማዕካ እንተንዘራረብ ነርና ነቲ ሰብካ ኤርትራውነቱ ስለዝኽበርካሉ ደርሓንስ ኣሳሪድካ ግን ካብኡ ይሕለፍ ዝብል ስጉምቲ ስለዝወስድ ተሰጥኖ ስለ ዘለካ ካብ ሸጣን ስ ናብ መሰጣን ገፅካት እንዳመንጎድካያ ስለትኸይድ ዘለካ ካብኡ ተጋላጊልና ግን ድሓን ዝኾነ ቃላት ክንጥቀም ዝበለፀ እዩ። እዚ ንስኻ ናብ ሰላም ፅዋዕልና ኣብ መንጎካ ሓደ ሕዳዊ ናይ ምዝርራብ ባይታ ይፈጥር ኢ ዝኣምን እሞ ብዝኾነ ሕጂ ድሓን ደላ ትመስል ኣምላኽ በተዘላቶ ፅቡቅ ድርኺት ገይሩ ነቲ ሃገር ናብ ፅቡቅ ብራኸ ዘብፅሓ ይግበሮ ዋላ በቲ ዓዲ እውን ንእሽተይ ትንፋስ ክሰምዕ ከለኻስ ሕጂ ሓይሽ ድብሉ ሰባት ትሰምዕ ከምዲ ዘሎ ንኩሉ ኣይኮነን ይደነው ግን ዋላ ትእኽሊ ሓሲሩሎም ገለገለ ሓሲሩሎም ክሰምዕ ከለካ እቲ ዝበለፀ ነገር እዩ። ስለዚ ከምኡ ይቐፅሎ ካብኡ ዝበለፀ ከዓ ካብቲ ዝሓሸ ናብ ዝሓሸ እንዳተሰጋገርና ንኸደሉ ዓመት ይግበረልና እሞ የቀኒለይ ግሪ ማርከ ኩሉና ንምነዮ ረዘነህ ናባኻ ረዘነህ ኣነ ኮ ትግረዋይ ኣይበልኩን እዚኣ ኩላትኩም ነባየኹምድሓን ድሓን ኣወል ኣግደፍየ ተጋሩ ንትግረዋይ ትግረዋይ ኢና ንብሎ ሓንሳብ ጥራይ እ እዎ ግን ስዕና ይበልኩን ኣለኹ ምዚኦም ብፍላይ ኣብዛ ገዛ ሓድነት ኣነ እንድ የኽብሮም የቶ ክብረኒ የኽብራ ይሓተይዎ እስቶም ኣብኣት ዝመፁ እውን ድሓን እዮም ኣትሊስ ኤርትራውያን ኢና ድሓን ስኽፍክፍ ዝበለ ስኽፍክፍ ኣሎ ብዙሕ ሽግር የብለና ኣብዚ እንታይ መስለኩምይ ስኽፍክፍ ዝብለና ደቂ ኣባት ኢና ተጋምዝብለናዝወስዕ ደብሎ ዛር ካልእስ ደጋሚ እዩ ንክድ በልሐ ራይስ ሕጂ እንታይ መስለኩም ኣሕዋት መበል ምክንያት ሲ ኣለና ንሕና ኩላና ንፈልጣ ኢና እዚ ተቃወምቲ ክህልዎ ሓንቲ ሃገር ፅቡቅ ነገር እዩ። ኣብ ደገ እውን ንወደብ ጥዑይ ኣካየዳ ምዕሩይ ኣካየዳ ንግበር ኢልና ሰብ ኣብያ እሂ ምስ ትግራይ ኢና ንኸውን እሂ ምስ ትግራይ ኢና ንኸውን ድሕሪ ቀዳማይ ወራርን ካልኣይ ወራርን ሳሳይ ወራርን ሽመልባ ተፈጢሩ ካብ ሽመልባ ኣብ ሽመልባ ተተሰሪሑ ተተሰሪሑ ከምዝባኒ ተተሰሪሑ ሰብ ተዘርጊሑ ኣንቱም ሰባት ጉዳይ ኢና ንግበር ዋላ ኣብ ኢትዮጵያ ከለና ክሳብ ኣብ ኢትዮጵያ ካብ ኤርትራ ካብ ኢትዮጵያ ንኤርትራ ዝኣትዉ ሰባት ነሮም ውረቐት ዝዝርግሑ ኣንሳት ጊደፉ ኣካየዳና ነማዕሪ ሰብ ሽዑ ኣብዩ ብድሕሪ እዩ ትግራይ ክትከውን ኣለዋ ተባሂሉ ወላ በዓል ዝደሳለ ዝበሃል ፕረዘንት ዝነበረ ድሕሪ መለስ ንትግራይ ሰብ ክገብር ኢትዮጵያውያን ድኻታትና ድኻታትና ይትበልኡ ሰፍእኹም ሒዙም ትግራይ ክሂዱ ተባሂሉ እዩ። ሕጂ ኩሉ ሰብ ኤርትራዊ ኮነ ኢትዮጵያዊ ኮነ ትግራይ ሰብ ክትከውን ሰሪሑ ጊደፉ እዛ ኩላ ተጫጫሓ ነበረት ትማለ ሃደሽ ምስ በለት ንሓመዱ ኮይና ሕጂ ንመን ኢና ትግረዋይ ንብል ፅቡገርና ኢና ንፈልጥ ደሞ ተቃውሞ ግን ክዕረ ነርዎ ዶ ንሃና ተቃውሞ ንግበራ ንዶም ዝሃ ፀግዕ ናይ ትግራይ ኣይንኹን እዞም ትግራይ ዝበሃሉ ሰባት ኣይ ጉዳይ ኢና ዮም ንሕና ተሓንፀፀዶብ ኣላትና እዛ ናይ ባድመ ጉዳይ ኣምሊስና ንዛረብ ብዛዕባ ባድመ ንዛረብ ኢልናዮ ተቃዋማይ ሓራይ ዝበለ ተቃዋማይ ዋላ ሓደ የለን በቃ ስፈጥራይ ምስኣተና ኢና ነብሎ ምዚኦም ሸዓቢኣኻ ትሕመእኻ ትጠርጠሪኻ ትግምገም ኢኻ እንዳበልካ ተሻዲድና ኢና። ስለዚ ደንበ ተቃውሞ በዕሉ ደምፀ ሽግር ሕጂ ከምዚ ትብሉና ኹም ደይኮነ መበል ምክንያት ኣሉ እቶም ዝፈልጥዋ ሰባት ከዓ ይፈልጥዋ በዕላ እዮም ከዓ ንነብሶም ከምኣ ዝብልዋ። ስለዚ ንሕና ዝነበርናዮ ሽግር ዝሓለፈቶ ሽግር ዝሃገር ነፍሱ ከብ ሰብ ይፈልጦ እዩ ክትበፅሖ ይግባእ ነርዶ ብምንታይ ኣብ በፂሑ ምሁራት ናይ ዲፕሎማት ስራሕ ክሰርሑ ዝግብኦም ኣይሰርሑን ሰሪሖም ኣይሰርሑን እዚ ንቀፌታ ርእሲ ንቀፌታ ደድልዮ ተኮይኑ ክንቀፉ ይኽእል እዮም
እዚ ከዓ ኣብ ህግደፍ ዘለዎ ጥራሕ ኣይኮነን ክስርሕዎ ዝግባእ እንድሕር ዝስራሕ ነይሩ ማለት እዩ ነቲ ናብኡ ደብፅሕ እንድሕር ክስራሕ ነይርዎ ዋላቶም ተቃወምቲ እውን ግቡኦም ሰሪሖም ዶ ግቡኦም ሰሪሖም ዘይኮነ ግን መርፍእኒ ኤርትራ ከይተኣቱ ዝሰርሑ ተቃወምቲ ኣለው ንፈልጦም ጣም ከተዛረቡና ተቃዋማይ ምዃን ግዲ እንድዩ በቃ ነቲ ሃገር ክትግምጠል ኣለዎ ጥራሕ ድብል ተቃዋማይ ተኮይኑ ተቃዋማይ ማለት እኮ ክሰርሓለ ኣለዎ ነቲ ዓዲ ቅርብቶ እዩ ስለዚ ኣነ ግድን ተቃዋማይ ተኮይነስ በቃ ንሓመዱ ክኸውን ኣለኒ ፍንጭራዕ ስቂኢልካ ኣይተሓዙኒ ምኩራይ ጅሕዋት ብዙሕ ነገር ምሻ ኣሎ ዋላ ክንነቅፍ ከለናስ ነብስና ኣብ ግምት እቲናስ እንታይ ሰሪሓ ኣነ ትማልስ ኣብየ ነረ ትማልስ እንታይ ተዛሪበ ከልካ ቁኑዕ ነገር ፅቡቅ ነገር እዩ ኣሕዋት ስለዚ ካብ ነበርና ይሕሸና ንኩላና ክሕሸና እቶም ተመሊሾም ዘለው እንኳዕ ልቦም መለሶም እቶም ዝተረፍና እውን የስዕበና ኣብዚ ዓመትን ፈረቃን ፅቡቅ ክንሰሚዕ ኢና ታንክስ ሕወት ቀፅሎ ክምለሳልካብባይታ ኩሉ ክመልሶ እዩ ባይታ ክመልሰና እዩ ድሓን ፀገም ኧረ ሓንሳብ ድማ እንታይ መሲልካ ረዘን ዓርከ መርገፅ ኣልቦ እንዲኻስኻ ቀዳማይ ደላይ ፍትሒ ኢልካሰብ ክሕልደፍ ትኸውን ንዓኻ ወላ ሓንቲ ኣሽሙ ግና ብዝያዳ ነቲ እዩ ዝሰምዕ ዘሎ ዝከታተል ዘሎ ሲ ንክንምልሰልካ ኣፍታ ናይ ባድሜ ክንምልሰልካ ረዘንዓርከ ናይ ባድሜ እንድሕር ትፈልጦ ኮንካ ደንበ ተቃውሞ ብልዓክሲ ሂፒዲፒ ትበሃል ሕጂ ኣበይ ኣዘላ እዚ ሕሴን ከሊፋ በዓል ሱዳን ኣብ ገለ ከርተት ዝብሉ ዘሎ ፅልኢ ኣብ ርእሲኡ ዝተጋጠመ ብሰንኪ ተጋሩ ንሃገሩ ባድመ ስለ ተኸላኸለ ደንበ ተቃውሞ እዩ ካብቶም ናይ ተጋድሎ ሓርነት ኤርትራ ጭንፋል ነበረ ንባድመ ዝከላኸሉላ ነበሩ ቅድሚ ካብ ኤርትራ ምካዶም ማለት እዩ እዚ ከዓ እንታይ ኢልዎ መስለካ ወያነ ምስ ሓተትዎ ባድመ ናይ መን እያ ትብል ናይ ኤርትራ ስለዝበለ ኣብታ ኩናት ናይ 98 ከዓኒ ብኣንፃሩ ወያነ ክትወርር ኮላ ብረት ዕጥቁና ምሳኻትኩም ክንስለፍ ኢና ዝበሉ ምስ ኤርትራውያን ጠጠው ዝበሉ ኣለዉ ድኦም ናይ ባድመ ጉዳይ ይወንዘፍ ዝብሉ ክህልዉ ክእል እዮም ግን ኣነ ሓደ ካብቶም ኣካልናቶም ከዓኒ ባድመ መሬት ኤርትራ እያ ክትምለስ ኣለዋ ልዑላውነት ሃገር ኤርትራ ይኣምኒኦም ወያነ ክብሉ ከለዉ ሲ ስለምንታይ በዘይ ባድመ ድኦም ዝኣምኑ ልዑላውነት ሃገርና ደፊሮሞ እንዲኦም ኦረዲ ኢሉ ዝዛረብ ብዙሕ ደንበ ተቃወመሉ ሕጂ ብሓደ ክልተ ተዛሪቦም ኢልኩም ንኩሉ ብኣልማማ ኣብ እንታሽሙ ኣይትጨፍልቅዎ ነቲ ደንበ ተቃውሞ ማለት እየ እስታይ እንዲ ሓድነትና ኣነ ሕጂ ካብ ደርከብ ኩሉ እቶም ናይ ጀብሃ ዝነበሩ ዋላ ብቀዳይ ንርእስ ተሰማ ካሓ ተሓሲበ ነረ ግን ማለት ከም ዝሕቶታት ናብዙሓ ገለ ከእስታይ ኮይነ ሓፈሻዊ ኣብ ጀብሃ ካልእ ታሪክ እየ ዝፈልጣ ይፈልጦ ኮይነ ዘይኮንኩ ወይከዓ ካብ ካልእ ዝረከብኮ ዘይኮነስ ዝውዓለ ንገርካ እዩ ሓፈሻዊ ጀብሃ ተኸላኪላትሉ ገለ መለአ ድሰማዕ ኣነ እዚ ግን እንታይ እዩ ድበሃል ኣብዚኣ ትማልት ዝነበረት ካብዚኣ 99 ክሳብ ሳልሳይ ወራር ዘላ ግን ድሕሪ ኢዱ ዝተሰደድና ሰባት ግን ብዛዕባ ባድመ ንዛረብ ኢልናዮም በቃ ተጨርገፍና ንሕና ኢና ንፈልጡ ሞቶም ጉሩብናትካዮም እዚኦም እምበር ንሕና ንባድመግደፍዎ ዋላ ኣብ ዝኾነ ቦታ ኣነ ኳ ሓንቲ ካብኣቶም ሓፍተ ሓድነት ኣብዚኣ ረዘኒ ኣብዚኣ ረዘኒ ኣብዚኣ ረዘኒ እቲ ሓቂ ነግረካ ሓድነት ሓድነት እስኺ ግደፍዮሞ ናትኪ ንግደፍዎሞ እስኺ ምናልባት ብቁኑዕ ትርድዮ ትኾኒ እቶም ደንበ ተቃውሞ ዝበሃሉ ብጀካ ምስ ትግራይ ተሓንጊሮም ኔታ ሃገር ኔታ መንበሮም ድኣ ዝሰርሑ ነይሮም እምበር ንሃገር ዝሰርሐ ክስቶ በለኒ ተቃውሞ እዩ ዝበሃል ሃገር ምስትሰርሓዶምስብፂምካ እዞም ኩሎም ሪጅናስያ እዞም ገለ ዝበሃሉ ኩሎም ብረት ዓቢልዎም ነይሩ ታንክታት ሓንሳብ ኣነ ኮ ነግረኩም ኣለኹ እወ ሓድነትና ኩሎም እኮ ይኮኑ ኣለው ንገዛ ርእሶም መሬተ ሕሊፈ ይሂብኒየ መሬት ባድመ ከዓኒ መሬት ኤርትራ እዮም ዝበሉ ኣለው ሕደገቲ ንሕና ንካትዖ ነብሎ ነበርና ዝባልቶ ከለና እዚ ካልኣውን ድዩ ባድመ ኢልና ንሕና ግን ሕሊፍና ንባድመ ንመሬት ኤርትራ ጨላፋይ ንፈልጥ ኢና ኔቨር ኤቨር ሕጂ ብምንታይ ኢኹም ትግምግምዎ ዘለኹም ንስኻትኩም ህግደፍ ክኣብሉ ኽ ሓድነትና ንፈልጥ ና ህግደፍ እያ ክኣብሉ ኽ ይበሉኒ ኤርትራዊ ህግደፍ እኮኒ እሱ ድኣ ንፈልጦዎ ሓን ፀገም ኣይኮነ ንሱ ህግደፍ ይበሉን ካልእ ይበሉን እዚ ምስክርነት ኣለና እንዲ ንሕና ብዛዕባኡ ህግደፍ ኢሎምና ጎዞሞ ኢሎምና ሳሕል ኢሎምና ብዙሕ ኣስማት ሰሚዮሞ ነቲ ክርገዳን ብሰንኪ ናይ ሃገርና ናይ ምክልኻል ማለት እዩ እዚ ግን ኣብ ናትኩም ጉሩብ ነይሮም ድኦም ንስኻ ተቐርቦም ተብሎም ክህሉ ክእል እዩ ኣነ ይህልውን የብለካ የ ሕጂ ግን ንኩሉ ደንበ ተቃውሞ ሲ ኣይከላኸልዩ ነይሩ ንባድመ ኢልካ ክትግምግሞ ይትኽእልኒ ኢኻ ነይሮ ኣብ ደንበ ተቃውሞ መሬት ኤርትራ ስለምንታይ ከናፅነት ኤርትራ ክትወፅእ ኮላ
بخلو بألماما ملؤنا تنت حارنت إرترا بلؤنا تنت يزبال سلمتا يباد ما تفنجيلا ويانا خاني بقصبت مريتنا خملو سلنا لو يلوم دقاومونا ورو بزحات نيرو حجي بخوم يتقامكم حانتو بودو بايت بلو ودو بامتي ألكم ألقو بأكالك أنا حنا خاب بطرنا فخا نزاروبو نبرنا بطاق ديو بزخونو كنا قرتو ينفور عورس كعلا نخان احنا نبلوكم على الناس لازي بعد ما قطفينش على انتالي عنا سلمتاي بعد ما كو أكال مريت هزبي إرترا إذا مريت إذا خاني حدا خلتا زي كنت سوئي لس كل ما عنها بالماما بقققزاو تناسي معتنا يسوقات اللونا حجي نحنا حليفان نفوه من بعد ما يلكات أنا نخطو وصند حركين كأزيتي قوي رديتي اللو ديام يهلوه اليوم أي حسو الكاني كلنا يكوننا يا أخوانا فلا لي ويد بلكم زلوه سيأزي والزلوه مو راي قدر كده حدنا الساقة ما أنا ولا أخبقس كل خطأ زراكو خبيلها نقول لسبزي عايت ملكو ثاني أزاء زرابازي ينكي وطم أبتاد تسوء إلا ما زنو بورقين نبسم فلت وعمكو إنا نولي لنا راي كوم تلك خاطبو نو أنا نقول لسبعي بلنا وطم أبقى تسوء إلا مزبو نبور سباتكين نبسم فلت يوم نحنا خان فالت إنا إنتي كلها ناقنا يكوننا نوا نحن نقوز بي إرترا خاطب أنا هنحطه. أزال. أدب بخاطر تسيسكاب حجي تزارب إن حدنا ثابتة تزارب. هراي. من يو أدب بخا؟ كتات. أوكي أدب بخا كتات هراي. ما كلهم حال عينة ردي يزلهم يوم زلهم زي. بزيادة جن كن حوس لهم من هالبات قدر كين خلقت منكو. أدب بخا كتات كاب كونس. نحن حنتي هذه حلف النمو جهري خزارين. أرى عدو بقى خطت نقيد بل. شمية مرة توافي مرة حبت. يا أنا السلام مجمري. مرحبا ما يوعلك هو. يا وبزحت قزيس. السيم ستاري نعن دق ماك. تي نعن ناسي. أيتو حلفوا لكم كبل الناس. دارك أنا يسوس عمل ناي سمني عمل الدحر تمل اسمالتي. حجي. تارك سرح لك مالتي حجي خاخت نبرا لك سلازي هيوتن هاجرن كا لك ناي ابتي معلتاوي سرحي اتعبي سلازي تنسرحو عبيت كل قزية بقى كومبلين زي بلو بقى سرح لو السب كقال سالو زي قالس كمهر اللو زي قالس كا سوك كبير اللو نوعلو تسقون مقلاس سلاز خوانا تايدا اي مسلوكم بقى خاب كل خوينك هاجر بقى خمزي نخط بتنا حنفش فش كتبلا اللي حردا تحسب كوينك كل قزية بقى ستاي مارتيو قزية هاي خاتة تف لازي هاجر ناي كل ود زيقا هاجر زي تفعل على هزبن تفعل على عين السبات سخات رح زي كونسي كان از زيقا تاتوون اندحي خبرتن حقن زلو هاجر تلو نخلو تأكل هاجر كم مخان عمين كا كل سب اب هاجر كا خلو عقم حاد اللو مالتاي كونن زخد دعالو زي كد دعالو بقى زقالة سالو زي قالة سالو قن كله بحق أبتحت حقي مع رمخانو آمينك حجي انتاك سر حل نختبو لكم مالتيو تتأمنوا لنا قرسي كسرح لكم تري كوينو أب ناية إتابي أزنو بورتو قاوم تسي نيروم كوية مابت أب كرتشح نسوية أنا مسبول هزبنا أي توصلون تريتو إلوم سيز تخالخول أنا نبع علي فلس لازنو بوركو حجي بول كي كان كان تعقون النجارات تايو مثلكم سبات أبتنا يمت كلهم يوم نسر ما بزحت الجزية متكل كان تايو متكل كا نهزب نحلنا خان زي قد تخوينه كل الجزية بقى سويت تاريخ دبها المارتي لازم كاب نحده نخلت زي كونه أنا أنت خسر حلنا أنا أبي الله أنا أنت خجبر علنا تلك مفتاح تجزي قبل ما نيسا نفس وام تخاجن قبلنا ويكومبلين كتجبر عيد خلنا خان هاجر thank you كورحة را قدر كنا تخلن كده خان أب أور في شركة حل يا تعرف دحين دحين أخذ على بيعج أرى أول فكرة على هذا فيه أرى مريت هذا هي وقتها بتكون استراكشن سلا ذا اللورد نسلا سمعت هاي قبلك ما حرفته جينا حنتي صحف كنيرة كل جزيرة دنا جرندي إن ذا حلفة سي تقاد ناي تقامو لني زدوا قلة خمانة مسلمي كاب تقامو سي تا
ተጻባይ ክትብሎ ይቀልል ሰው መንጎ ቶም ኣባኹም ንሕና ሲ ዝለና ትብሉን እዚ ዝረኣናዮ ማዕበል ግን ንረብሓ ኤርትራ ይመስልኒ ካብ ተቃወማይ ክትብሎ ስተፃባኣይ ክትብሎ ይቀልል የባሕላይ እሞ ንከምኡ ክፈላለየኩም እየ ድሕር ሕጂ መንጎ ተቃወምትን ተፃባእትን ቴንክ ዩ መን እዮም ተፃባእቲ መን እዮም ተቃወምቲ እቲ ንፅራሳ ፅበት ነይራ ዋ እዚኦም ምስ ትግራይ ኮይኖም ዝገጥሞ ዝመፁ ተፃባእቲ ኩሉ ከክፍኡ ኩሉ ከክፍኡ ነቲ ሰራዊት ክሳዓርን ክደሃኽን ክነድድን ድብሉ ነበሩ ከዚኦም ሲ ብዛዕባ ኤርትራ ዛረቡ እንታይ ኮይኖም ገለት እዚ ሲ ተፃብኦ እምበር ተቃውሞ ይበሃል ሳዚ ተቃውሞ ዝበሃል ካባኻ ኣነ ሓይሽ ካብ ዝበፅሕካዮ ዘለካስ ሞር ክምላኣሉ እየ ንድብል ነቲ ካይዳ ካሳ ክንዲበዚያ ስቁሩተይ ናዚያ ቅነን ገለ ዝብለ ካይዳ እምበር ኮምፕሊትሊ ምስ ጎረቤት ኮይነ ተዋዕዋዕ ክብለካ ከመይ ጌርካ ዓድኻ ቅርሺ ከይተኣቱ ክማወት ገለ ድብልሲ ብዳ ሞ ተፃብኦ እንዲ ዝብሎም ሓራ መሬት ንብስካ ወኪልካ ተቃውሞ ዝበሃል ቀዳምነታት እዩ ቀዳምነታት ኣብ ምስራዕ እዝን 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 ብል ክኸውን ቲ መንግስቲ ዋይ ዝደ ይገብር ዋይ ካ ዝደ ትገብር ሕራይ ዝስ የድለየና እዩ ግን እዚ ከዓ ክትውስኸሉ ኣለካ ወይ እዚ ግትሬትካ ዝደ ትገብር ኣነ ዝትገብሮ ዘለኹም ሲ ብዙሕ ፀገማት ክፈጥር እዩ ኢሉ ዝተወሰነ ነገር ክህልዎ ክእል እምበር ኮምፕሊትሊ ኣካይዳ ናይቲ ሃገርን ኣካይዳ ናይቲ ህዝብን ኩሉ ደዲ መፀ ኣንፃሩ ትኸይድ እንድሕር ኮንካ እዚ ዳ እሞ ናይ ጥዕና ኣይኮነን እዩ ዘብል ረዚስት ምግባር ወይ ምቀዋም እኳ ስክንታይ ካ ክትብሎ ምቀዋም ሲ ከምዚ ኣኼባ ቀደም ንገብሩ ማለት ድዩ ኣኼባ ይመፅዶ ሓደ ርእስ ዝወርድ ትካታዓሉ ገለመለ እሞ ከምዚኣ ተኸድና ክረኢ ይመስለኩም እቲ ገለ ድግፎ ተቃውሞ ዘለዎ ኣለዎ ድዩ ኣነ ቃወሞ የ ኣክንዲዚኣ ዚኣ ንግበር ድብል ዳኣ እምበር ኩሉ ታሪክካን ገለ ማሪካን ክድብሰካ ዝብል እዚ ተፃብኦ እዩ በር ተቃውሞ ዓበ ፍልል ኣለዎ ባህላ ኣነንሽ ስተይ ተዛሪበ ክወርዶ ላስ ተዛረብ ቅድር ከኒ መንሽሙ ድሕሪ ይቀደርኪ ድሓን ዲካ ዘለካ ሕጂ ግዜ ኣለካ ድዩ ምናልባት እሱ መኪና ስለዝውዛረብ ጠጠው ኢሉ ኣለኩ ኣነ ይዛረብ ድሓን ዛረብ ላይፍ ዛረብ ኣነ ከም ሓውሲ እንታይ ክብል ይደሊ መሲልኩም እቶም ኣብ ደገ ደለዉ ደንበ ተቃውሞ ሲ መንግስቲ እንተዝፈቅድ ነይሩ ሲ ኣብቲ ውሽጢ ሃገር ኮይኖም ነቲ መንግስቲ እቲ ዝሰርሖ እንዳደገፉ እቲ ዝርስዖ ወይ ከዓ እቲ ዘይሰርሖ እዝንእዝን ኣይተሰርሐን እንዳበሉ ነቲ ህዝቢ እውን እንዳንቁሑ እንተዝኸዱስ ዝሓሸ ኮይኑ ይስማዕኒ ምክንያቱ መንግስቲ እውን እቶም ተቃወምቲ ውድባት ድብሎም ኣብ ሃገር ክኣትዉ ክፈቅደሎም እንተዝኽእል ንዕኡ ማለት እቲ ዝቃወም ከምዝሕጅሓ ወይ ዝዛረባ ዝነበረ ወይ ኣንቲ ወይ ኣብዚኣ ዝነበረ ሩባ ዝተዛረቡ ዝበሰለ ቃል ተቃዋሚ ማለት ሳሙና ንማይን ኢለ ኣነ ድወስዶ ምክንያቱ እቲ ስኻ ደይ ትሪኦ ወይ ከዓ ብበዝሒ ስራሕ ድተጋረደካ ነገር ከም ወዲ ሃገር ከማ ከዓ ከም ዜጋ መጠን እዝን እዝን ኣሎ ደይተሰርሐ ድብለካ ካልኣይ ኣብቲ ደይተሰርሐ ኢዱ ሓዊሱ ምስቶም ዘለዎ ደገፍቲ ዝሰርሕ እንተኮይኑ ሲ ነቲ ሃገር ዕቤት ከምፅእ ይኽእል እዩ ኣብዚ መንግስቲ ኤርትራ ከመይ ክሪኦ ይኽእል ንኣወል ስዒድ እዩ እዚ ሓሳብ ንስኻትኩም ከዓ ንሓድነት ከዓ ከም ተቃወምወይከዓ ተፎካኻሪ ክብለልኪ ከመይ ትሪእዎ ዝኣካያይዳ ይክብለኩም ራይ ክልቴና ክንምልሰልካ ናድሓነይ ቅድም ቀደርኪ ንሞ ክንሰምዕ ቴንክ ዩ ፅቡቅ ሓሳብ እዩ ንክድ ቀደርኪኒ ኣለካ ዲካ ያወጠኒ ያወጠኒ ኣለኹ ኣለኹ እንዳ በላዕካ ኮይኑ በል ከላ ነባዕካ ድ ኢልዋ ሰናይ ዓርከ ንክድ እቲ ሽግር እንታይ እዩ ተፃብኦ ክንብሎ እንተኮይና ሓደ ኣብዘይ ምልኮቶ ካኣተወሎ እዩ ኣብዘይ ምልኮቶ ንዕኡ ኣይምልኮቶን ናቱ ይኮነትን
ንረብሑኡ ንጥቕሙ ዝኣትዩ ናይ ካልኦት ረብሓ ኣባላሽ ብናቱ ረብሓ ዝሰርሕ ዘፃብኦ ክትብሉ ትኽእሉ ሓደ ካልእ ዜጋ ማለት ጎደቦ እንተ ኣብቲ ናይ ሃገር ጉዳይ ምትታው እንተገይሩ ተፃብኦ ክትብሎ ትኽእላ። ኤርትራዊ ግን ቃወም ከሎ ጉድለት ስለ ዘሎ ነቲ ጉድለት እቲ ምስትያት ኮይኑ ክመሓየሽ ኣለዎ ኢሉ ዕላምኡ ስ እያ ምስማዕ ምስ ተሰኣነ ግን ኣብ ምንታይ በፅሕ? ኣብዚ ደረጃ በፅሕና ዘለና በፅሕ ማለት እዩ። እምበር ቀዳማይ ቀዳማይ ክቃወም ዝፍጠር ሰብ የለ። ደገፍቲ ተቃወምቲ ዘይኮነ ከም ኤርትራውያን ብሓንሳብ ኣብ ሓደ ጣውላ ኮፍ ኢልና ክንዛተ ምተኽኣልነ ርዶ እዋ ሕጂ እውን እኩ ሕጂ ደገፍቲ ተቃወምቲ ኢልና ብሓንሳብ ኮፍ ኢልና ንዕልል ንበልዕ ንሰቲ ንቡር እዩ እዚ ብፖለቲካዊ ደረጃ እቲ ስለ ስልጣናት ዘለዎ እዩ ትሽግል ከምኡ ዓይነት ባይታ ናይ ውድባት ሓሸውየ ኣይንፍቅድን ኢና ክተኣት እንተዘለኹም ብውልቂ ከም ዜጋ ተኣት ትኽእሉ እምበሪ ናይ ውድባት ሓሸውየ ፈዲኹም ፀሊኡኹም ንሕና ኢና ሻዕብያ ህግደፍ ብንሕና ዝበልናዩ ክትኸዱ ኣለኩም ተባሂሎም እዮም ኣብ ደገ ኣቦታትና ተነፊጎም ማለት እዩ ንስሎም ተነፊጎም ማለት እዩ ኣብታ ሃገር ብዓቕሞምን ብክእለቶምን ኣበርክቶ ክገብሩ ዝኽእሉ ኣካላት ኖ ኣይተድልዩናን ኢኹም ትሕትና ኹምኩም ክሰርሑ ትኽእሉ ኢኹም ተባሂሉ ዝነፊግ ዘሎ መን እዩ ሕጂ ሕጂ ውን ኣብዚ ግዜ ግደፎት ናይ መንግስቲ ደረጃ እንተ ወይ ንካሊእ ዜጋ ኢና ንዕድል ነና ክመሓየሽ ኣለዎ ፍትሕን ዲሞክራሲን ክህሉ ኣለዎ ኣብ ሃገር ኤርትራ ዝብል ኣካል እንካ ኤርትራዊ ዜጋ መርሓባ ናብ ካሊእ እዩ ስገር ነይሩ። ስለዚ እቲ መንፈስ ናይ ምርርዳእ እቲ ናይ መንፈስ ናይ ርእቶ ምቕባል ምክባር እንተተሳኢኑ ኣብዚ ደረጃ ኢና ትበፅሕ እሱ እንተተመሊሱ ጥራሕ እዩ ሃገርና ክትብልፅግ ትኽእል። ስለዚ ይከኣል ዶ ደንበ ተቃውሞ ኤርትራውያን ዜጋታት ብምልኦም ኣብ ሓደ መኣዲ ኮፍ ኢሎም ነዛ ሃገሮም ክምዕብልዋ እጃሞም ክበርክቱ ይከኣል ዶ? እዋ ይከኣል። ባይታ ጥራሕ ይከፈት ኢና ንብ ዘለ ባይታ ክከፈት እንተኮይኑ ከዓ ዜጋ ልዕሊ ዜጋ ዝኾነ ብማዓረ ዝረኣየሉ ከም ኤርትራዊ ዜጋ መሰሉን ግቡኡን ንክበርክት ባይታ ክህልዎ ኣለዎ። ብከመይ ክመፅእ ዝኽእል እዚ እንተልና ከምታ ዓንተ ወይ ዝበልናዮ ግን ከዓ ኩሉ ግዜ ንፅውዖ ሕግን ሕጋውነት ምስ ኣለዎ ጥራሕ ነቲ ክገፍዕ ኣይክእል ነቲ ክግፋዕ ኣይከኣል እዩ። ስለዚ ይከኣል እዩ እሱ ከዓ ድሌትና ኣብ ሓላፍነት ዘለዉ ኣምባሳደራት ይኾኑ ኣብ ውሽጢ ኤርትራ ዘለዉ መራሕቲ ይኾኑ እንታይ ርእቶ ኣለካ ያ። ስለዚ ብሓፂሩ ይከኣል እዩ ማለት እቲ ክቡር ሓዊ ስኻ ዝሓተትካዮ ላይፍ ትሽግር ግን ኣነ ይበልፅ ኣነ ይሓይሽ ካባኻ ኣነ ዓቕሚ ኣለኒ ከምዚ ናይ ትዕቢት ዝመልኦ ኣካይዳ ይኽየ ስለ ዘሎ እዩ ኣብዚ ደረጃ ብፅሕና ዘሎ ክና ኣካይደል ንዩ ንዓኻ ኣርማያ ንገዛ ርሱ ደይበ ነይረ ሞ ካብ ድዛረባ ንገዛ ርሱ ስልጣን ሃቡና ክንፍትን ንሕና ስልጣን ሃቡና በዚሖ ሞ ስልጣን ሃቡና ደይኮነ ስልጣን ሃቦ ክኸውን ነይሮ ዩ ኣነ ክወርድ ምፍቓደ እታ ካርማ ዝሓሰብ ካሪምከ እያ ኣይተረዳእንን ክቡር ሓውስከተት ንፅራ ብዝያዳ ወሪዱ ሕራይ ኣወል ኣብታ ዝሓተተ ኬስ ናይ ሓውና ብዝያዳ ባኣተ ትምልስ ለ ኣወል ኣለኽ ዲኸ ክበርቲ ሓፍቲ ኣወል ኣለኽ ዶ ያ ቢዙ ኮይና መስተኒ ኣብ ስራሕ ኣለ
ደአመራ ሐቶ حتى يكونت حتون دي حاتيتنا نيرو سناي اذا دنبه تقاومو سني بزياده اوشت ايرترا هوينو تتقاوم تمنجسو تتفقدلو سي انت يسمعكم دي كوميتاتي لنا نيرون خلتينا اي هوب سو اب ايرترا اونغا تقاوم كون تخيليخه اربعه بهيراتنا ايرترا ندحر ترنيفكا كبرتاتنا ايرترا ندحر ترنيفكا تقاوم تخيليخه نزي اللي ترنف تقاوم اي ولا بدقاقين يلا اوكي هر اوشت ايرترا هوين قاوم تخيليخه كبرتاتنا ايرترا مسالاتنا ايرترا حلي خايل كانامو كابي مو جمرالكا هاب 93 دخ جمرالكا سغاب زراي برهانه بره كبرتات ايرترا بولقي كقاوم ملو مسلكو هابنلو ابنت زيم صال كان اي سودان نغزارو سسري عمر البشير سي ولا كاركتر غرب يمزو صوني رم كقاوم كقاوم حجي اوشت ايرترا خوينكا بهيرات اخبيركا تم تغاديلوم زمصو خني بهيرات سلازيبر زي زي امنولو سلازنبرو جو دك 10 شوعات عامت كلو تقاليسو سغاب حجي بكم زلو خنوتاتم زي فلت نغزارو سحطتات نيرو ناي اسك حطو ناي دومو زي بولو اسكنو تسوين اكل تقاوم خوين يزريو نو بعلسو ناي سنكلانا لك زخان غزارو سوسي بهيرات ايرترا سلازي امنو ديوم سنكيلو ملوم زي حجن غزارسو كان اي حته يكون بن اي مالتي بزياده انت اخوت بلوم زلخانتهم تقايمو ماو بعال ود علدو بعال ابو حج موسى زن غزارسو تقاومو نو كبلك اخو لحدسب تقاومو كقدنا يكون برغن محمد خوينو ام نكير زربلو بزرباو انت تقاومو لو زي اسي اي تربح حنان يا زي اخت لوط الله زبله تقاومو ورسخه كمان اكلنا تقاومو ندزريكم صفاتكم دا وشتكم ترايغيركم موتا شمو تخونو كمبري حجي حجي حانتنا قرب غزارة كبرخ صحبت غريتا سيدي دا في رمو غزارة بخاتيكي كاد زغرناكي سياسة بساعة خمان غزارسو تم تقوم تزنور بعلو تخلو مرحوم قلماتات قلني نيرو وتقول كمان غزارسو شل شو حتى عسير نيرو سياسة راح تقامو اقيرم تتشورم تقامو كم تساعدكم مسألة تقولو انا خمان مسألة حتى انا طارة تقار لها من يحاتات من تحاتات بتحطو قن تسلزين لقن حجو ذاتو كابيتال اي نبر تمنقسي حجو متخما نغزارس رمضان اكل ناتو سلازنا بر خما رمضان كحتت نيرو رمضان شعي ركيبو رمضان ابونا مالتي ياب حجي حق نزارب حاتات تحاتات نبل نزهاجر سغاب يز حجي شبط ما صعيرو ممزحت يم تغرلتنا اركانات مالتي شبط ما صعيرو يم شف حد بدلو حق نزار بجهاتكم فار مسلك حس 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 خد دالك زعك حس حتاتن حتاتن زي بالله هاجر كتبلك لخ حقن بقى حلافنت زغودلوم سلطان زحازو نزه هاجر يبالا هاجر زل لخ مجمريا ايكون ايكون حس سمعني كسمع حس حس حتى حس كلوا كلوا اي خا تقال زغباكا اسخا حس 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 ترحغرو اودا ايو يبرات وخدو فنغركا دومز يغبرنا حق ليلوم سلازا امن موداتا من من سلازي دومز سياس دومز نينكو اتا حس دو بنبرلا حس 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 دو تريك هي حق تقاوما حبيب حس حس تراغاكو اخوات عدوكم ايكونسي محساب نامقوام غصكاون محساب ابي ارتراق تنبر اي فدال كاني حساب سمعان حساب سمعان تو برادر لخا على الخايف فرسكالو ثانك يو حساب اي كما دي خا عين النفاريخه اب قال النجا كيناتو انا اي تابشر في توتو بليس عدوكم حساب لا لا بعرف كيناتو درجه دور ذكا ايش اسن غزارو ستاره تغرا لا نير دوموز نير وديو اراي دحان حساب ترغاغا دحان حساب ترغاغا ريشيو تغرا لا ايكونن ناي تعاد حوات الجديد هذا كما ديهم عين الزبون لهم سبسنت واي بوليتيكاهم صافي زيد كان فلاغن ابترفيت اوتو منشم كحوي ابترفيت اوتو دحن تراغاقيكم تزارو ندحت ابترفاتيهم ما سمعت اتيهم ولا نتحاسب كمان نتي من اسي كتم يا ريتا قالي يا ريتا يا ريتا سوري بعلي تاش غيرني انا نعخي نغزارو سديسكاس تحتي لجميرين يرا انتيسي من تحتاتي من حتات مبر منجس منجس خوين دياتي مبل 14 كفلا هاجرنا ايتوبيا نيره هاجر كنت نخوت كون بمولم سريعه اتباطي ربي ارتراز نبره
ባጤራ መንግስቲ ኢትዮጵያ ቆበለ ካልን ባጤራ ኢትዮጵያ ስለ ዝነበረ ሶሪ ትሬን መጽያት ምላም ሓጾኩም ድምጽ ኸይሩ ምሸኩ ምለሰኩም አረ ሕጂ ተረጋጊኩም ጥራይ ብርግኣት ትመልሱ ሞኒ ብዝያዳ እስከ ተሓታቲ ደይ ተሓታቲ ናብ ኣሽሙ ጌርኩም ንሓፍትን ኣፍቲ እንዲኹም ተንጥርሮ ኮንኩም ደቂ ኣረ ዕድመን ጠናኩም ታትረይን እንኳዕ መፀት እዛ ኣነ እንታይ ደይ ሓደ ሓደ ግዜ ትገርመኒ ተቃወምቲ ኤርትራስ በዓል ክስቶ ተኣሲሮም እዮም በዓል ክስቶ ተኣሲሮም እዮም ሕጂ እዚኦም ሰባት ኣቦና ሓጂ እታ ቤት ትምህርቲ ካርቸር ክትቅየር ኣለዋ ሕጂ ናይ ስራሕ ጉዳይ ኣጋጢሙ ተኣሲሮም እዚ ናይ ውልቀ ሰብ እዩ ወዲ ዓሊ ንህልካ ደጊም ከምኡ ግደፊ ግደፊ ሓድነትና መን ካልእ ተኣሲሩ ዘሎ መሲልካ በዓሉ ኢሳያስን ተቃወማ እኳ እዩ ንስኩም ፅንሕ ዶ ፅንሕ እዚ መን ይሽሙ እዚ ባንኪ ድሕሉ ነበረ እዚ ባንኪ ድሕሉ ነበረ ናይ ደይአን ወረግ ድማ እሱ ድማ ተኣሲሩ ሕጂ እዚኦም ተቃወምቲ እዚ ኣባል ፈፃሚት ነበር እያ እታ ረዘናሓድነትና እዚኦም ደሞ ተቃውሞ ይኮነ ደንቦ ተቃውማ ስኻዊን ኮን ደጋፋ ይኮንካ ተቃውማ ይኮንካ ብቀዳማይ ተቃውማይ እንዲኸልካና ግን እቲ ፀገም እንታይ ድዩ እቲ ናትካ ተቃውሞ እሞ እንታይ ድበሃልኒ እዚ ኣባ ከብዱን ተቃውማይ ናይ ውልቀ ቴንክ ዩ ብስልቲ ሓፍቲ ተመልሰ ከለኹ ሓንቲ ነገር ክዛረብ ክደሊ ሕፅር ኣቢልያ ክወርዘልኪ ንካልእ ቦታ ክበልክ ሶሪ ኢሳያስ ንሓዊ ከማን ደቂ ኣስመራ መብዛሕትኢና ንፈልጦ ማለት ኣማኒ ንሓዊ ከማን ንገዛ ርእሱ ንሃገር ክብል ቀትልዎ እዩ እስክጀት ዝነበረ ወዲ ማጆር ኣብ ዓለምሲ ድሕርታ ፈረንሳዊት ድሕሪ 32 ጥኢት ወዲ ማጆር ገዲም ተጋራላይ ካልኣይ ብዓለም ተመዝጊቡ ዘሎ ኤርትራዊ እዩ ተጋራላይ ማጆር ኣባፅፈልጦ ድሕር ከኣካል ፈልጦ ኣነ ብራቮ ብራቮ ሓዊ ናተይ ክብረት ሃብካ ሓዉ ንገዛ ርእሱ ንኢሳያስ ኣፈወርቂ ካብቶም ትሽዓተ ሓደ ዝነበረ ኤማ እዩ ኣብ ማእኸል ጎለና ኣስመራ እሱ ብጭርቃ ንገዛ ርእሱስ ከም ናይ ወዲ ገበያ ገይሩ ይፀርፍ ነይሩ እንታይ ይብል ነይሩ ንኢሳያስ ሓወይ ዳ ቀደምሲ ኣደይ ማእዲ ክትቅርበና ከላስ ዱካ ድሕር ሂብንያ ነታ ዱካ ምሳሕ ስጋብ ተርክብ ስሒዞ ክእሎ ልብል ነይሩ ሕጂ መንበር ሂብኩምስ ከመይ ገይሩ ክውር ዘልኩም ገለመታት ዝብል ጭርቃ ነይርዎ ተቃብቃ ርዳን ኣሎ ግዜ ከማ ናይ ሃቦን ንገዛ ርእሱ ንዑ ኣልዮ ሕጂ ብዛዕባ ሓዊ ደይሓሰበስ ብዛዕባ ካልእ ሃገር ንክሰርሕሲ ሰብ እዚ ነፃ ኮይኑ እዩ ዝኸይደሎ ሸበጥ ማፅዒ ገይሩ ዝኸይደሎ እቲ ሓቂ ሓቂ ንበሎ ተቃወምቲና ኩላትና ሃገራዊ ለጦ ንደሊና ኣብቲ ኩላትና ንነብሮ ኤርትራውነት ኣደይ ተኣሲራ ትማሃለ ኦኬ ኣነ ተኣሲራ ንገዛ ርእሱ ተሃድሶ ግን ክእስር ከለኹ እንታይ እቲ ምክንያት ሃገራዊ ለጦ ንደለካ ንኩላትና ኣብዚ ደቂ ካዳ መራሕካ ደቂ ካብ ድብፃሕ ዳ ብፃሕካ ግን እዚ ቃልሲ ይኮኑ መብዛሕትኦም ሳሊሕ ኬክያ የማነ ገብረ ኣብ የማነ ገብረ መስቀል ኢሳያስ ንገዛ ርእሱ ኩላቶም ካብ ኣሜሪካ ከይዶም እዮም ሃገር ሰሪሖም ኣበይ ደርጊ ብኤርትራ ነይሩ ኣብኡ ኮይኖም ኣብ ሳሕል በዓል ሃገር ገለመንታት ፋሕ ስጋ በኪድ በርሱዳን ስጋ ኣብኡ ከይዶም ስተዘርጊሖም እዛ ንሪኣ ዘለና ሕጂ ሃገር ትበሃል ኤርትራ ንዓ ሰሪሖማ ኣብዚ ሃገራት ኣይ ንበፅብፅ እቲ ክንሰርሕ ደ ድሕር ዘሊኻ ውረድ ባይታ ኣብ ቲክቶክ ኣየ የለን ቃልሲ ብቲክቶክ ተፈጢሩ ብቲክቶክ ዝተወደ ነገር የለን ብዝኾነ ቴንኪ ግዜ ስለዝሃብክኒ ግዜ ከይሰርቀኩም ንኩላትኩም ብጣዕሚ ዝፈትወኩም ከም ኤርትራ ንሕድ ሓደ መዓልቲ ካብቲ ሃገር ኩላትና ተኣኻኺብና ነኖ ክሰምዓካ ሽግር የብሉን ነኖ ኣይከይድኒ ግዜ ክበኩም ኢለ ንዓኻትኩም ከዓ ቴንኪ ኣነ ኣምፅያ ታሕቶ እንታይ የለ እቶም ኣብ ደገ ደለኹም ብምልኹም ኤርትራውያን ነቲ ኣብ ሃገር ደሎ ስርዓት ትቃወሙ እቲ ጎደሉኡ እዝን እዝን ጎደሉ ኣሎ ድሕን ትብልዎ ኮይንኩም ኣብቲ ሃገር ተኣትዉ ሞ ነቶም ደገፍትኹም እውን እንዳምሰልኩም ምሳኹም እውን እንዳመራሕኩም እቲ መንግስቲ ክሪኦ ዘይከኣለ ንስኻትኩም እውን እንዳረኣኹም እንዳዓረኹም እቲ መንግስቲ ከዓ ብደገ ተቃወምቲኦም እዚኦም ከምዚኦም ካብ ምባልሲ ኣብ ሃገር ኣትኹም ፓርላማ ከምተን ዝተፈላለዩ ሃገራት ዘለዋ ፓርላማ ደለዎን ከምአና ኣብ ፓርላማ ኮይኑ ድምረፅን ድመርፅን ድሰርሕን ደስርሕን ንክኸውን ሲ ይፈቅዶ ኢለ ንኣወል ስዒደ ሓቲትያ ነይረ ከም ደጋፊት ንሓድነትና ከዓ እቲ ኣብ ደገ ደሎ ማለት ነንባዕሉ ዝሰራይ ዝኣክሉ ግዜ ዝሓማሰ እንዳተባሃለ ነንባዕሉ ካብ ድባላ ተቃዋሚ ኮይኑ ብደገሲ ኣብ ውሽጢ ሃገር ኣትዩ ምስ ኣሕዋቱ ኮይኑ ኣብቲ ዝማሙቀ ሃገሩ ኮይኑ እንዳሰርሐ ነቲ ዝድግፎ ፓርቲ እንዳደገፈ ነቲ ዘይድግፎ ከዓ ብሓሳብ እንዳተቃወመ
ክንቀሳቀስ ሲ ይኽእል ዶ ዝብል ሓቲተ ነይረ ታሕቶ ዝያዳታ ውስሉ ሕቶ ንዓና ንዓይና ኣወለን እንድያ ሓደ ካብ ተቃውማ ሓደ ካብ ደጋፋይ ውን ክንሰምዖም ንክእል ኢና ብዝያዳ ኖ ኢሉ ኣሎ እዚ ማንሽሞ ኦኬ ሓራይ ወጠኒ ኖ ኢልካ ኣለካ እሞ ስለምንታይ መሰል ዘይወሃብ ኣንተ ወይ ሓቲትካ ያ ክቡር ሓውያ ኣስተብሃል ኩላ ነረ ፅቦት ሕቶ ያ ከምኡ ዕድላት የለን ክቡር ሓው ተፈቲኑ 1993 ኤርትራ ናፃ ምስ ኮነት ውድባት እቶም ኣብ ሜዳ ኤርትራ ዝነበሩ ብዙሓት ውድባት ሜዳ ናፅነት ብህዝባዊ ግንባር ምስ መፀት ዕርቂ ንክገብሩ ዳርጋ ኣብ ከሰላ ፖር ሱዳን ኣብ ካርቱም ብሓንሳብ ኮፍ ኢሎም ይነሮም እዮም ንክኣትዉ ማለት እዩ ልክዕ ባይታ ኣበርክቶ ንክገብሩ ደንበ ተቃወሞ ጥራሕ ዘይኮነ ከም ውድባት ኮይኖም መሰሎም ከም ዜጋ ኤርትራዊ ኣበርክቶ ንክገብሩ ግንሽዑ ግዜ ኤርትራ ናይ ውድባት ሓሸውየ ኣይንፍቅድና ትብል ቃል ወፅያ ካብ እስያ ሰፈር ስለዚ ካልኣይቲ ውድብ ኣይንፍቅድን ኢና ህዝባዊ ግንባር ሎሚ ህዝባዊ ግንባር ፅባሕ ህዝባዊ ግንባር ትብል ወዲእካ ኣለኹ ተስፋ ይገብር ያ ኣይወዳኹን ቴሌፎን ትደውል ኢል ነይሩ ድሕሪኡ ናይ ዲሞክራሲያዊ መስርሕ ኣብ ውሽጢ ኤርትራ ምናልባት ትፈልጦ ትኸውን ኢኻ ዲሞክራሲያዊ መስርሕ እውን ተጀሚሩ ቁዋም ተሰላሲሉ ውድባት ንክኾኑ ኣዋጃት ወፅኡ ምርጫ ንክግበር ኣዋጃት ወፅኡ እዚ ናይ ውግእ ናይ ኢትዮጵያ ናይ ኤርትራን ውግእ መፅኡ ማለት እዩሓንቲ ነገር መሰረታብ ዝገርመካፅሓንሓንሳብ ከወዳ ሓፃር እያ ምናልባት እሱ ይፈልጡ ኤርትራዊ ታሽም ስለዝኮነ እዩ ኣብ ኤርትራ ስለዝነበረ ሓንፃብ ሞ ሚት ግበራ ክብርሓ ያ ተዓናቂፉ እቲ ናይ ዲሞክራሲያዊ መስርሕ ናይ ለውጢ በዚ ናይ ወራራት ተዓናቂፉ ኣብ 2000 ዓመተ ምህረት ምስተወደአ ትኩናት ኣብ መንጎ ኢትዮጵያን ኤርትራ ሚና ኣልጀርስ ምስተወደአ ካብ ህዝባዊ ግንባር ከይተረፉ ካብ ህዝባዊ ግንባር ሕጂ ንለውጢ በቃ ዕዮ ገዛና ክንሰርሕ ኣለና ኢሎም ከዓ ነቲ ኣካይዳ ዝክየ ዝነበረ ክመሓየሽን ክመዓራርን ሚኒስትራት ከይተረፉ ፀዊዖም ንኣኼባ ገምገማ ክንግበር ካብ ሽዑ እዩ ጎብለልነት ተራእዩ ማለት እዩ ናይ ኣፍ ምዕባስ ነቶም ምስኡ ዝነበሩ ንለውጢ ይኹን ገምገማ ንክገብሩ ቸክ ኤን ባላንስ ማለት እዩ ተሓታትነት ካብኣ ንምህዳም ዳርጋ ኣሲርዎም ብፆቱ ተማሃሮ ዩኒቨርሲቲ ኣስመራ ዝነበሩ ሽዑ ተቃወሙ ተማሃሮ ዝነበሩ ተቃወሞም ናብቲ ለውጢ ገፆም ምሰበሉ ኣብኣ ከላ ከዓ ንዕኦም ሒዙ ናብ ውዓ ደርቢዮም ውዓ ትበሃል ሓንቲ ውዒቲ ቦታ እያ ውዒቲ ቦታ በዚ ናይ ጥቃ ፎሮ ከባቢ ኣብኡ ደርቢዎም ማለትእዩትፈልጦ ያ ገለልዕንደ ፅባ ኣላ ሕጂ እቲ ናይ ኣውቶክራት ወይከዓ እቲ ናይ ምልኪ ካብኡ እዩ ተጀሚሩ ናይ ምልኪ ካብኡ ተጀሚሩ ካብ ሩቅዓዊ 15 ካብ ዝገርመካ መለስ ንገዛ ርሱ በዓል ኣስራት ዘሎ ማለትዩተማሃሮዩኒቨርሳዋታኣብ ኤረትራ ሓፂሩ ኣብ ኤረትራ ከምኡ ዓይነት ስኻ ዝበልካዊ ዕድላት እንትዝህሉ ንወና
ኣብዚ ደረጃ ይበፅሓና ኣይፍቀድን እዩ ስርዓት እቲ መንግስቲ ኣይፍቀድን ዩጣልኣላፍቅድንፈረቃንፍቅድንፈረቃመርገፅካኩምርዳሲናተሓወኖኖእሱ ደጋፊ እ ደጋፊ ይብለክ ሎ ሕጂ ካብዚገርመጋወላዓዚሓራ ረበና ዲ ከሰቡር ኣኹና ኦኬ ስለዚ ወዲአ መሃለኹ ሕጂ ወዲአ መሃለኹ ስለዚ ብሓፂሩ ኣብ ኤረትራ ኣይፍቅድን እዩ ጠላላ ናይ ውድባት ሓሸዊ ኣይንፍቀድን ናለ ካብ 93 ዋላ ናይ ርእቶ ስነ ሓሳብ ርእቶ ከይተረፈ ተጠንቂካ ኢኻ ትዛረብ ኣብ ፖለቲካ ህዝቢ ኤረትራ ዝኾነ ዓይነት ኣበርክቶ ይኹን ተሳተፍነት የብሉን ክቡር ሓዊ ከምኡ ንክህሉ ግን ድሌትናን ትምኒትናን እዚ ለንበታኣሙ ከማን ንዑ እዩ ዝደሊ ዘሎ እስራስ ይምርሓዮካልእ ይምርሓዮ ሽግሪ ዘለዎ ይኮነን ናይ ህዝቢ ሓይሊን ናይ ህዝቢ ምርጫ ክኾኑ ኣለዉ ናብ ህዝቢ ክርከብ ኣለዉ ዝብል ደንበታኣሙ እዩወዚያ ወዲ ኣለ ቀዳማይ ዙርያ ክንደ ወድገም 94 ወድገምሽ ኣባል ህዝባዊ ግንባር ዛሓ ወይከዓ ኣባል ሃገራዊ ኣገልግሎት ተባሂሉ ነፃ ተዋሂቡ ነይሩ ኣነ ሃበር ኣባል ሃገራዊ ኣገልግሎት እምበር ኣባል ህዝባዊ ግንባር ኣይኮንኩን ካርዛዕ ደሊ ነሩ ዘ ፈልዶ እዚ 94 ወርሒ ሓምለ ዕለት 14 ብዛዕባ ሃገራዊ ኣገልግሎት ናሽናል ሰርቪስ እዚ ከማ ንገዛ ርእሱ ኣካል ምውቀዋም እዩ ኣበይ ናይ ፓርቲካ ተኣምን እዩ ንህዝባዊ ግንባር ዲሞክራሲን ፍሕት ተኣምለሉ ዲኻ ወይ ከዓ እቲ ዘሎ ሃገራዊ ኣገልግሎት ናሽናል ሰርቪስ ዝግባእ ዳ ድመፅእ ድሕሪ ፓርቲ ክመርፅን ገዛ ርእሱ ቦታ ገደፈለ እዩ ማለት ቋንቋ ድሕሪ ተረድእና ንኩላትና ክቡራት ኣሕዋት ኣብቲ ናትና ጥራይ ደስ ዝበለና ካታይ ንግበሮ ነዚ ንስ ወረዶ ኣስምዓኒ ኤርትራዊ ዜጋ ክምረፅን መሰል ኣለዎ እዩ ቦታ ግደፈለ ገለ ይኮነ እሱ ቃል ናይ ህዝቢ ኤርትራዊ ዝኸውን ንህዝቢ ኤርትራ ዝምልከት ናብያኻ ቦታሓንሳ እኳ ሰብ ዝዛረበካ ኣለኹ 94 ቀዳማይ ዙርያ ክወርዱ ከሎ ኣባል ሃገራዊ ኣገልግሎት ዲኻ ኣባል ህዝባዊ ግንባር ዲሞክራሲን ፍትሐን እያ ነራ እታ ህግደፍ ትብለላ ሕጂ ኣብ ሪቨሽን እያ ድሕር ተረዲእነ እዚ ኣካል ዲሞክራሲ ኮ ኣበይ ናይ ትመርፂ ድሕሪ ኢልካ ኣካል ቲ ዲሞክራሲ ክህሎ ኣይኮነን ናበይና ነዋዛባዕ ዘለና በዛካትኩም ባ እታሪክ ነዚ ንእሽ ዘይወረዶ ነበላሽዎ ብዝኾነ ቴንኪ ክብርቲ ሓፍቲ ሓድነትና ብጣዕሚ እየ ዝፈትወኪ ብጣዕሚ ዳክብረካ ንካልእ ሰብ ቦታ ብእዮም ኣውርድናዓ እየ ኖኖ ቦታ ኣሎ ፅናሕ ይ እንታይ መሲልካ ወጠኒ እንታይ ትብል ፀኒሕካ ሲ ተኣሲሮም ተቃዊሞም ገለ ትብል ነርካ እቲ ሃገር እኳ ትሕቲ ሃገራዊ ድሕነት እያ እቲ ሕጊ ክክበር ኣለዎ ሃገር እተዘይኣሰረት እተዘይበለት ሲ እቲ ድሕነት ናይቲ ሃገር የለን ሕጂ ንምንታይ ተኣሲሮም ንምንታይ ተቃዊሞም ኣይኮና ንሕና ኣብ ውሽጡ ነርና እንታይ ገይሮም እንታይ ኣይገበሩ ኣይኮንኮና ናብኡ ክዛረብ ኩሉ እቲ ጉዳይ ናይቲ ሃገር ትሕቲ ሃገራዊ ድሕነት እዩ ከምቲ ሚኒስተር ፈዝያ ኩሉ ግዜ ኣነ ይብላ እሳ ዝበለታ ቃል ይደግም ዋላ እቲ ጅግና ትሕቲ ሃገራዊ ድሕነት እዩ ሕጂ ተማሃሮ ተቃዊሞም እንታይ ገይሮም በዲሎም ትሕቲ ሃገራዊ ድሕነት እዩ ዝኾነ ሰብ ክትኣስር ክትፈትሕ ከዓ እታ ሃገራዊ ድሕነት እያ ነታ ሃገር ክድሕንድሕነት ሃገር ከዓ ልዕሊ ኩሉ እዩ ኣብ ዝኾነ ዓለም ሃገር ትሕቲ ሃገራዊ ድሕነት እያ ከምኡ እተዘይትኸውን ከዓ ናይ ኤርትራ ክሳብ ሕጂ ብሰላም ኣይመነበርናን እዚ ሃገር ንሪኣ ዘለና ሃገር ኣይመተባሃለትን ሕጂ እስኻ ሲ ብፅልን እትሰርሕ እቶ ኮይንካ ከምቲ ኩሉ ግዜ ኣነ ዝብላ ንዓይ ትርዳእኒ ከም ኤርትራዊት ከም ዜጋ ሰብ ኣብ ስራሕ ክሳተፍ ክኽእል ኣለዎ ውድባት ትብል ፀኒሕካ እተን ውድባት ኣብቲ ኩናት ተሳቲፈን ዶ ብድሕሪት ኮይነን ስንቂ ዶ ኣቀቢለን ማይ ዶ ወሪደን ማይ ዶ ኣስትያን እየን ኣብቲ እዋን እቲ መፅአን ኣብቲ ክሳተፋ ግብኣን እቲ ስራሕ ሲ ርኡይ ስሙዕ ነይሩ ኖ እንታይ ይገብር ነይሩ ብኣግማሉ ህዝቢ ኤርትራ ብኣድጉ ይሰርሕ ነይሩ እተን ውድባት ከዓ መፅአን ከምኡ ሰሪሐን ዶ ኣብቲ እዋን እቲ ኣብዚ ኩሉ ወራራት ዝካየድ ዝነበረ ኣብ ደገ ኮይንካ ለለ ምባል ሲ ተቃውማ የብለይ እተበለ እውን ማለትሲ እንድ ከመን ኣነሲ ፅቡቅ ነይሩ መበልኩ ምክንያቱስ እንደ ስራሕካ ትቃወም ኣለካ እንደ ስራሕካ ኣብቲ ሃገር እንደተዋስእካ ሲ እጃምካ እንዳበርከትካ እተተቃወምካ ህዝቢ ቅበለካ ወላ ትርእቶካ ስማዓዩ
ብማዕዶ ኮይንካ ግን ኣብ ትሕቲ ፅላልካ ኣብ ፅቡቅ ዓራትካ እንደደቀስካሲ ኤርትራዊ ቃወም ኣለኹ መንግስቲ ሕማቕ ኣሎ ክትብል ሰዓት ዘይሰዓቱ ብከመይ መንገዲ ህዝቢ ክቅበለካ ተሓስብ። እዚኣ ክብላካ ደ ሓንሳብ ብኣወር ፊቸር ክምልስ ኣላ ብዝያዳ ሲ ዘን ውድባሲ ማየ ቀበላ ናብ ግዜ ኩናት ገለብሉ እዘን ውድባት መብዛሕተን ካብ ዘገርመክል ዓለን ሃሰስተልክ ኩሎም ተመሪሕነት ናይ ተጋድሊ ሓርነት ኤርትራ ን20 ዓመት ተቃሊሶም ጀመርቲ ብረታዊ ቃልሲ ኤርትራ ከማ ስለዚ ኣደ ሰውራ ድሕሪኡ ከዓ ንመን ወሊዳ ንህዝባዊ ግንባር ወሊዳ ሕጂ ነዚኣቶም ሲ ዋላ ተቃልሶም ይክት ክሕድዮም ዘለኽ ኣበይ ነርኩም ይክትብልዮም ዘለኽኖ ሕጂ ሓድነትፈልዳሓንፕሊስ ሓድነት እዞም ኩሎም በዓል ፕረዚደንቲ ዋላ እዞም በዓል ዕስማን ኩሎም ህዝባ ጀብሃ እኳ እዮም ተጋደሎ ሓርነት ኤርትራ እዮም ክሳብ ሕጂ ዕሪፍና ይበሉ እዞም ትብልዮም ዘለኽ ኣዋል ሰዒድ ነፍሲ ሓቢእዎእሞእዎእሞ ስለምንታይ በይኖም ይደኽሙ እቶም ተቃወምቲ እቶም ውድባት ትብልዮም ዘለኽ ከዓ ስለምንታይ ዘይሰርሑ ክሳብ ሕጂ ከምቶም ሰርሑ ዝቀነዩ እዚኣቶም ከዓ ስለምንታይ ብማዕዶ ኮይኖም ዝርእዩ እቲ ናይቲ ማለት ስርሖም እኩል ኣይኮነን ከምዚኦም ዘለዉ ዘይሰርሑሰልክ ብዕድል ሃብኒት ትብንኩ ዕድል ንክሰርሑ ንድሕር ባይታ ሂብክዮም እኳ ኣይንሰርሕና ዝብል ተጋዳላይ ንሃገር ኢሉ ዝወፀ ንእሽተይ ከሎ የሎ ንመስለኒ ስለዚ ስለምንታይ ዘይሰርሑ ኢልክና ሞኒ ባይታ ከ ኣይረኸቡን ንክሰርሑ እየ ዝብለክ ኣነ ግና ብዝያዳ ኣፍታ ናይ መን ይክልክን ነርካ ሃገራዊ ድሕነት ይልክን እሞ ሃገራዊ ድሕነት ምእንቲ ሃገር ኢልዩ ሕራ ይሰማማዓኪ ሃገራዊ ድሕነት ክኣስር ጥራይ ድዩ ድሕነት ንሃገር ወይ ከዓኒ መቕፃዕቱ ወሲዱ ዝኾነ ኹን ኤርትራዊ ኣብ መዓልቲ ክወፅእ ዝግብኦ እቲ ሃገራዊ ድሕነት ሕጂ ሃገራዊ ድሕነት ዳውላ ኢሳያስ እንድሕር ተቀይሩ ከማን ሃገራዊ ድሕነት ናይ ግድን ክግበር ቤት ማእሰርቲ ክህልዩ ቤተክርስትያን ክህልዩ እንዳባር ክህልዩ ኩሉ እዚታት ክህልዩ ኖ ሕጂ ኣብኡ ይኮነ እንትተቃወሞ ዘሎ ሃገራዊ ድሕነት ፀረ ሃገር ዝኸይድ ሰብ ተሎ ኮይኑ ያ ጀማዓ እዚ ኣብ ቅድሚ ሰብ ኣውፅእ ኣቢልካ ፍርድ ኣቢልካ እዚ ሰብ እዚ ፀረ ሃገር ከምዝን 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 ከይዱ ሞኒ ንክንዲዝ ዓመት ኣሲሮ ኣለኹ ሸንክሮ እንድሕር ጌጋ ብናይ ሃገር ከይዱ ኣሎ ኮይኑ ግን እዞም ሰባት እዚኦም ብሓደ ጎኒ ኢና ንሰምዕ ዘለና ዝኮነ ኩንዲ እሰር ዘሎ ዝኣቱ እምበር ዝወፃ ይረኣና ከም ዳስሓውያ ስለዝኮነ ኢና ንሕና ብኡ ንዛረብ ዘለና እምበረ እንድሕር ጌጋ ከይዱ ኣሎ ኮይኑ ፍቲ ሃገር ሕማቅ እንድሕር ገይሮም እዞም ሃገራዊ ድሕነት ኣውፅዎ ናብቲ ህዝቢ ይውፃእ ፍርዱ ከዓን ይውሰድ ከም ግቡእ ሃገራዊ ድሕነት ዘኮ ተቃወሞናቱ ይኮነን ዝብል ዘርእየና ዘሎ እዚ ሃገር እዚኣ ከምዚ ኢላ ክትነብር ዳወ ካብ 80 ካብ 2001 ስጋብ ሕጂ ዘላ ኩነታት ቅድሚኡ ዝነበረ ዶ ተሓይሽ ነራ ኤርትራ ወላ ሕጂ እንድሕር ኢልክ ገምግም እዮ ድሓን እቲ ናይ ሃገራዊ ድሕነት ብዝያዳ ዝገበሮ ድሕር ተግባር ኣሎ ኮይኑ ምእንታይ ትነብሪ ሒለል ሕልል ምእንታ ክነብር ሒልል ሕልል ዓዲ ተራሓቁስ ሩባእ ተሳጊር ልበይ ከይርሕቀኪ ምሒል ትሕል ሃዩ